ተባረክ መንፈስ ቅዱስ ሆይ ስለምታስተምረን ሁሉ አመሰግናለሁ። ተባረክ ዛሬ እግዚአብሔር ሆይ ታንክ ዩ መንፈስ ቅዱስ። እሰይ እግዚአብሔር መንፈስ እናመሰግናለን። ክብር ለእግዚአብሔር፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ታንክ ዩ እግዚአብሔር ስለ ሁሉ አመሰግናለን። ተባረክ መንፈስ ቅዱስ ሆይ አሜን። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ሆይ ተባረክ። አንተ ጌታ ነህ። እናመሰግናለን። አሜን አሜን። ወል ሰላም ሰላም። የጌታ ሰላም ጸጋ በኢየሱስ ስም ዛሬም በኢየሱስ ስም በአራቱ አቅጣጫ ዛሬም ማንኛውም አእምሮ ለክርስቶስ የተማረከ ይሁን በጌታ በኢየሱስ ስም። እግዚአብሔር እናመሰግናለን። ክብር ምስጋና ሁሉ ለአንተ ይሁን። ከፍ በል ተባረክ። ሃሌሉያ። ወል ጌታ ኢየሱስ ጌታ ነው። ሰላም ሰላም ብያለሁ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ጌታ ሰይጣን ሌባ በአራቱ አቅጣጫ ማለት ነው። የነገስታት ንጉስ፣ የጌቶቹ ጌታ፣ የይሁዳ አንበሳ ኢየሱስ። ኢየሱስ ይከብራል። በዚህ በኔትወርክ ላይ በሶሻል ሚዲያም ላይ በኢየሱስ ስም አእምሮን ሁሉ እየማረክን እዚህ ላይ የሚሰራ መንፈስ በአእምሯቸው ላይ እየሰራ አእምሯቸውን ያከራዩ በሙሉ በኢየሱስ ክርስቶስ ስም አእምሯቸውን ትለቃለን። ለክርስቶስ እንማርካለን። በኢየሱስ ስም ኔትወርክ ላይ የሚሰራ መንፈስ፣ የሚያባላ መንፈስ፣ የአመፅ መንፈስ በኢየሱስ ስም ይልቀቅ። እግዚአብሔር እናመሰግናለን። ዛሬም ይህንን ጊዜ ሁሉ ላንተ ሰጠን። መንፈስ ቅዱስ አስተምረን። ጦርነትን ትሽራለ እግዚአብሔር። በዓለም ዳርቻ ያለውን ጦርነት ትሽራለ። ቀስትን ትሰብራለ። እንደገና ጦርን ጌታ ታጠፋለ። ዛሬም በኢየሱስ ስም ጦርነት ስለሚቆም በዛም በራሻ መንግስት ላይ አእምሮ ላይ ስለምትጠቀም እግዚአብሔር አእምሮን ስለምትመልስ ጦርነት ስለሚቆም በዓለም ዙሪያ በኢየሱስ ስም እግዚአብሔር እናመሰግናለን። በምድራችን ለመዛም በኢትዮጵያ በመከለ ላይ አእምሯቸው ላይ እየሰራ ያለ መንፈስ፣ እያባላ እየገደለ ያለ መንፈስ፣ ሴጣንን የሚተባበሩ በኢየሱስ ስም ስለሚያቆሙ እናመሰግናለን። ቅዱስ አባቶ ነገስታት ሁሉ አእምሯቸውን በዚህ በዋይት ሃውስ ስለምትገባ በኢየሱስ ስም ጽድቅ ሬን ስለሚያደርግ ሬን ስለሚያደርግ ጽድቅ ጌታው ዙፋን በጽድቅ ትጸናለች። ጽድቅ ሬን ስለሚያደርግ እናመሰግናለን። ክብር ምስጋና ሁሉ ላንተ ይሁን። ዛሬም በኢየሱስ ስም አስተምረን የእግዚአብሔር መንፈስ። ዛሬም ጊዜውን አየርን ላንተ ሰጠን። በአእምሮ ላይ በኢየሱስ ክርስቶስ ስም ለጴንጤውም ለክርስቲያኑ ማስተዋል ስጥ። አእምሯቸው ላይ ስራ እንዲሰሩ አእምሯቸውን ካልለወጡ መለወጥ አይችሉም። ያንተን በጎ ፍቃድ አያውቁም። በኢየሱስ ስም ዛሬ አእምሮ ላይ ሰራለሁ። እግዚአብሔር አባት ሆይ አእምሮን ሁሉ ለክርስቶስ ማረክን። ማንኛውም ጌታው ያልተማረከ አእምሮ ለኢየሱስ በኢየሱስ ስም በእግዚአብሔር እውቀት ላይ የሚነሳውን የአእምሮ ምስ ሁሉ እናፈርሳለን። አእምሮን ለክርስቶስ እንማርካለን። በዓለም ዙሪያ ያሉ ነገስታት ሆነ በኢየሱስ ስም በኢራን ሆነ በኢየሱስ ስም በቻይና ሆነ በኖርዝ ኮሪያ በኢየሱስ ስም ነገስታት አእምሯቸው ለክርስቶስ ለክርስቶስ በዛም በመቀሌ ላይ በኢትዮጵያ ላይ በኢየሱስ ስም አእምሮ ለክርስቶስ። እግዚአብሔር አባት ሆይ እናመሰግናለን። ክብር ምስጋና ለአንተ ይሁን። ከፍ ከፍ በል ስም ይባረክ። ዛሬም በአእምሮ መታደስ ተለወጡ ብለናል። ዛሬም ለጴንጤው እዛ ላይ ስራ ስለሚሰራ እዛ ላይ ስለሚሰራ ስለሚለወጥ አመለካከቱ አነጋገሩ ስለሚቀየር እናመሰግናለን። ክብር ሁሉ ለአንተ ይሁን። ከፍ ከፍ በል በኢየሱስ ስም አሜን። እሰይ በጸሎት ጀመርኩ። እግዚአብሔር የተመሰገነ ነው። ሰላም ብያለሁ። ኢየሱስ ጌታ ነው። ዛሬም እኛ ላይ ነን ያለ ነው እንዳትረሱ። ምንም አለ ምድር ብትናወጥ አንፈራም ብሏል። ምንም እግዚአብሔር ያዕቆብ አምላክ ከኛ ጋር ነው። ምንም ምድር ትናወጥ፣ መናወጥ ይኑር፣ ጦርነት ይሁን ይሆናል ብሏል ኢየሱስ። ጦርን ወሬ ትሰማላችሁ ብሏል። ገባችሁ? ጦር አለ፣ ግን እኔና እናንተ ቀና ማለት አለብን። ጦር አለ፣ ግን ስትጸልዩ ትጉ ብሎናል ጌታ። መጸለይ ያለብህ መትጋት አለብህ። ኢየሱስ ያታል። ምንም ምድር ትናወጥ፣ ምድር መናወጥ ትሁን በኢየሱስ ስም። እግዚአብሔር አባቶ እናመሰግናለን። እኛ በዓለም ብንሆን ከዓለም አይደለንም። አንተ ከክፉ ትጠብቀናለህ። ዛሬ በኢየሱስ ስም ይሄ ትምህርት ደስቲኒ ስለሚቀይር በኢየሱስ ስም በአእምሯቸው ላይ እግዚአብሔር አባቶ ስራ ስለሚሰሩ ያንተን በጎና ደስ የሚያሰኘውን ፍጹም የሆነውን ነገር እንዲያውቁ ፈትነው እንዲያውቁ በአእምሮ መታደስ ተለውጡ ብለሃል። ዛሬ በኢየሱስ ስም ይሄ ቃል ይረዳቸዋል፣ ሰፖርት ያደርጋቸዋል። የሚሰማ ሁሉ እናመሰግናለን። ኢን ጂሰስ ኔም አሜን አሜን። ኢየሱስ ያድናል። አሜን። ጸጋ ይብዛላችሁ። እንግዲህ ሰላም ብያለሁ እና አይ ቲንክ ከቻላችሁ አስገቡ ጋላችሁ ግሩፕ። አይ ነው ብዙ ቦታ ይሄዳል ያውቃለሁ፣ ማት ቦታ ይሄዳል። ግን አይ ቲንክ ቁጥር 2 ነው ዛሬ የምንማረው።
ቲንክ ሬዲዮናችን ላይ ከገባችሁ ስፔሻሊ ዛ ተስፋ ለማየሁ ፌስቡክ ላይ ከገባችሁ እንትን ላይ ፕሮፋይል ላይ ወርድ ኦፍ ፌዝ ሊንክ ክሊክ ስታደረጉት ዌብሳይት ውስጥ ከታችኋል። ሆም ፔጁ ላይ ሬዲዮ አለ። ሚዲያም ከገባችሁ ማታ አለ። እዛ ውስጥ ብዙ ነገር ታያላችሁ። እንቅስቃሴ የእምነት ቃል ማለት ነው እና ኢየሱስ ጌታ ነው። ሌላ ያው በዚህ በሬዲዮ በሞባይል ፎን በቤት ፎን ለሰኞ እስከሆነ አለ ሬዲዮና ዳቲ ቁጥር 2 ነው። እዛ ላይ እያዘጋጀ ነው ማለትም አእምሯችን ላይ ወገኖቼ ትልቅ ስራ መስራት አለባቸው። ነግሬያቸዋለሁ ባለፈው። ብዙ አበሻው ቢጸለይ በጣም ጎበዞች ናችሁ፣ ታንኪዩ በጣም ስለምትጸልዩ። ግን ያ በቂ አይደለም፣ አያቀይራችሁም። የሚቀይራችሁ አእምሯችሁ ነው። አእምሯችሁ ላይ አንድ ዳግም የተወለደ ሰው በአእምሮ ላይ ስራ ካስ መስራት ካልጀመረ ኔቨር አይለወጥም፣ ኔቨር አትለወጥም። ለመለወጥ ለመታደስ ወገኖች ይህን ዓለም እንዳትመስሉ፣ የእግዚአብሔርን በጎ ፍቃድ እንድታውቁ መቀፈትናችሁ በአእምሮ መታደስ አልኳችሁ። የአእምሯችሁ ህንደር ያደርጋል። ብዙ ሰዎች አሁን ፕሮስፐሪቲ የሚቃወማሉ። አንዳንዶቹ በቃ እንዴት ነው የሚቀማት አለ የሚቃወማል። ለምንድን ነው? አእምሮ ላይ ነው። በአንዳንዱ ደግሞ አእምሮን ያከራያል። አእምሯችሁን ታከራያላችሁ። በቃ አእምሯችሁ ላይ ሰይጣን እየጨፈረ ነው ያለው። ዛሬ ነገስታት ላይ አእምሯቸው ላይ እየጨፈረ ነው ያለው። እየጨፈረ በቃ በአእምሯቸው ላይ እየገደለዋል። እንዳትረሱ ጌታ ሌባው ሊሰርቅ ሊያርድ ሊገል መጣል። የሚገል ካለ በአእምሮ ላይ የተጫወተ ነው ሴጣን። ስለዚህ ወገን አእምሮን ለክርስቶስ ካልማድረግ ይሄ አእምሮ ስቱፒድ ነው ብያል። ዛሬ ያልኳችሁ ጴንጤ ራሱ አንዳንድ ጴንጤ አእምሯቸው ስቱፒድ ማይንድ ነው ያላቸው። ልባቸው ፕሬሸስ ነው። ልባችሁማ ዳግም ተወልዳቸዋል። ግን አእምሯችሁ ላይ ማሰሩ ከሆነ ብዙ ነገሮች በቃ ዛሬ ችግር ያለው ዛሬ በትዳር ይሁን በጓደኝነት ይሁን ያለመቀባበል ዛሬ ያለው በምድራችን ላይ ያለው ችግር ድንኳን ውስጥ የተቀመጡ ወንጌል እንደ ጌታ ግን ወደ ዓለም ሁሉ ሂዱ ብላችኋል። ወደ ዓለም ሂዱ ነው ያላችሁ ጌታ። ወንጌል ለፍጥረት ሁሉ አድርሱ ነው ያለ። በድንኳን ውስጥ ያሉት አእምሯችሁ አእምሯችሁ እግዚአብሔር የምትገምቱት በአእምሯችሁ በቃ አእምሯችሁ ስቱፒድ ማይንድ ነው። አንዳንድ ጴንጤ እንደዛ ነው ስቱፒድ ማይንድ። ልቡ ግን ፕሬሴሽን ነው ፕሬሲስ ሌላማ ተው ሌላማ በቃ በዓለም ያለው አእምሮን ሰይጣን እያሽከረከረው እየተጫቀበበት ነው። እዚህ ፌስቡክ ላይ የሚያባላ የሚያጣላ ዝቁጭ ብሎ አይስክሬም እየበላ ደህና ቆንጆ ምግብ እየበላ እዛ ድሃ በዛ በመቀሌ ስንት ድሃ አለ፣ ስንት የሚያለቅስ እናቶች የሚያሳዝኑ። አንተ ግን እዚህ እያባላ ከሌ ቦተ እያልክ ሟረት ሟርት መወረቱ የመንፈስ የበላም ወንድም ታቆማለህ። አእምሮ ላይ አጋንንት እየተጫወተ ነው። አእምሮ ላይ አጋንንት እየተጫወተብን ነው። አእምሮን አከራይተዋል። እግዚአብሔር ግን ወደ ክርስቶስ አልኩ እኮ ናቡከደነፆር በአእምሮ ትዕቢትን አሳያቸዋለሁ። ዛሬ ሴጣን ራሱ እንዴት እንደወደቀ ትዕቢት በቃ ትዕቢት። ከዛ 7 ዓመት ሳር በላ። ዛሬ ስንት አንዳንድ ነገስታቶች ሳር እየበሉ ነው ያሉ በቃ አእምሯቸው። ምክንያቱም ወደ አእምሮ ካልተመለስክ እግዚአብሔር ማየት አትችልም። አእምሮ እንደር ያደርግሃል። በቃ የእግዚአብሔርን ፍቃድ እንዳታውቁ እንዳታልቁ። ዛሬ አንዳንድ ጴንጤ ተጸልዩለት እንዲሞተው አእምሮ ላይ ስራ ስለማይሰራ በቃ ትሞታለህ። ለምንድን ነው ተጸልዩላል እኮ ተጸልዩዋል። ቃሉ ብሎ አላልኮ ያመኑትም የምልክት ይከተላል አይደለም? እጃቸውን ይፈውሳል አይደለም? ነው ማትፈው ለምንድን ነው? አእምሮ ላይ ነው። አእምሮን ካለወጥ ተጸልዩል አሜን ብለህ አእምሮ ላይ ማሰራ ከሆነ የምታስበው ሀሳብ ይሆናል። አሰማኒ ቲንክ ሶዚ ነው። ዛሬ ቁጥር ሁለት በቻላችሁ በጣም አስገቡ። ሰዎች ይረዳችኋል፣ ይሄ ይረዳችኋል። አይንክ እኔ እንትን አይለኝም ማት ቦታ ስለሚሄድ በኋላ ይላካል ማለት ግማት ግሩፕ አለ ይላካል። እና ሬዲዮ ላይ ደግሞ ይሄዳል፣ ብዙ ቦታ ይሄዳል። ኢየሱስ ጌታ ነው፣ አሜን። ዛሬ ቁጥር ሁለት ባለፈው አይንክ ሮሜ 12 ላይ ነግራቸዋል አደለ? ወንድሞች ማለትም ጳውሎስ በርራ ይለመነ ሰውነታችሁን አቅርቡ አለ። አይሱ ህያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር። ለምንድን ነው? ለአእምሮ የሚመች አገልግሎት አያችሁ፣ እኔና እናንተ የሰውነታችንን ለአእምሮ የሚመች አገልግሎት ነዋል። አያችሁ፣ ዛሬ አንዳንድ ጊዜ ከመልካም ሽቶ መልካም ስም ይላል። አያችሁ፣ ከመልካም ሽቶ መልካም ስም። ምንም ማለት ቆንጆ ጸጋ አገልግሎት ኖሮ ግን ለአእምሮ የሚመች ነገር ከሌለ በጣም ከባድ ነው። እሱን ምንና ለዚህ ነው ጳውሎስ አቅርቡ ያለ። ሰውነት ሲል ከጸጉር እስከ ራስ ድረስ ማቅረብ አለበት ለእግዚአብሔር። ለመሰለ ኤቭሪቲንግ እኔና እናንተ ወደ ጌታ ስንመጣ የእሱ ነን። የኔናናን የራሳችሁ አደላችሁም ይለናል። ስንበላም ለኢየሱስ ነው፣ ስንለብስ ለኢየሱስ። ሕያዋንን ሙታንን ብንሆን ለክርስቶስ ነው የምንኖረው። ውጣ ጴንጤ ከራስ ለመኖር ውጪ ከራስሽ መኖር ምናምን ከራስ ጋር መታገል። ለኢየሱስ ኑሩለት፣ ለኢየሱስ ኑሪለት። በቃ ስትሰራም ለኢየሱስ ነው የምትሰራው። ስራም ስትሰራ ኢየሱስን እያሰብ
ለጌታ ነው የምሰራው። ስታገለግልም ኢየሱስን በቃ አእምሯችሁ ኢየሱስ መሆን አለበት። ኢየሱስ ያድናል ለዘላለም። ኢየሱስ አእምሮ ካልሆነ ዛሬ ስታለ የህግ አእምሮ በቃ በጴንጤ ውስጥ ሆኖ በቃ ሃይማኖተኛ አእምሮ ሃይማኖተኛ ምናምን ስንት በቃ በድንኳን ውስጥ ያለ በቃ ዝም ብሎ ለሆዱ ያለ ምናምን። ስለዚህ አእምሯችን ወሳኝ። አሜን። አእምሯችሁ ላይ ስራ ማሰሩ ከሆነ ጃይንቱ ብቻ ፕሮስፐር ማትሆኑ እ በቃ መከናወን አይሆንላችሁም። አልኩ ኢያሱ ጸልይ አላለው? በቀንም በሌሊት አስብ ከዛ ይከናውንላናል። መከናወን በህይወታችሁ ላይ እንዲኖር በአእምሯችሁ ላይ ስራ መሰረት አለባችሁ። አሜን። አእምሯችሁ ላይ ካልሰራችሁ አልኮች በጎን ፈትናችሁ ታውቁ ዘናል። ከዛ ምን አለ? በአእምሮ መታደስ ተለው። ይሄን ዓለም አትምሰሉ አለ። ይሄን ዓለም የምትመስሉት ዛሬ ጴንጤ ውስጥ ሆነ አእምሮ ላይ ስለማሰራት። በዓለም ያሉ ሰዎች አእምሯቸው ትራሽ ነው የሚያስቡት። ትራሽ ታውቃለህ? ትራሽ በቃ ቁጭ ብሎ ተኝቶ የሚያስበው አብዞ በመኝታቸው ላይ ክፉን የሚያስቡ ወየውላቸው ያደርጋሉ ይላል። አእምሮ ወሳኝ ነው። ስለዚህ የእግዚአብሔር በጎ ፍቃድና ደስ የሚያሰኘውን የምታውቁት አእምሯችሁ ስትቀይሩ ነው። አልኩ አንዳንድ ሰዎች ፈውስ የእግዚአብሔር ፍቃድ አይደለም ይላል። ረጅም እድሜ አይደለም ይላል። በቃ የሚቃወማል። በቃ ፕሮስፐር ይቃወማል። እንደገና ጸጋን የሚቃወመው አለ። ጸጋ ስትሰብክ ለኃጢአት መታወቂያ ልሰጥ ነው እያለ ሞኝ ያንገላግዳል ሰይጣን። ግን ቃሉ ግን ያዘዘ የጸጋን ቃል ስበክናል። ከክርስቶስ ጸጋ ሌላ የሚሰብክ የተረገመ ነው አለ። የሰበክ ነው ጸጋን ነው የምትሰብከው ወይስ ህግን? እያስፈራራ ትሞታለህ፣ በካንሰር ትመታለህ፣ እግዚአብሔር ይገልሃል ምናምን። ይሞታል፣ ዛሬ አንድ ሰውም ይሞታል ሞታል ፕሬዚዳንቱ ይሞታል እያሉ ዝም ብሎ ያለ ጥሩምባ የሚነፉ ነቢያቶች አሉ። አንዳንድ ነቢያቶች ብታቆም ይሻላል። ዝም ብለህ ጥሩምባ አትንፋ፣ አቁም፣ ቁጭ በል። እንደዛ ብሎ ነገር የለም። ይሞታል የዚህ ፕሬዚዳንት ከሌ ሞተ እንደዚህ ትሞታለህ ምናምን። አረ ተው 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 ተው፣ ውጣ ከዛ ህግ ነቢያቱን፣ የህግ ነቢያቱን፣ የጸጋ ነቢዩን። አንዳንድ የህግ ነቢያቶች አሉ፣ እግዚአብሔር ሳይናገራቸው የሚናገሩ ማለት ነው። ዝም ብሎ ለወዳቸው ያሉ ማለት ነው። ስለዚህ ስቶፕ ላል ማቆም አለብን። ስቶፕ አሜን። ስለዚህ ዛሬ በጣም እናያለን። ቁጥር ሁለት ይረዳቸዋል፣ ሰፖርት ያደርጋቸዋል። በፍጹም ልቤ ነው የማምነው። እስኪ አንድ ነገር መጣችና እሷን ላጥፋትና ኢየሱስ ጌታ ነው አልታለችኝ እና ጠፋች። አሁን ይሄ አእምሯችሁ ከልቤ ልንገራችሁ፣ አንዳንድ ሰዎች አልኩ ትብል በቃ በአጭር እድሜ ትሞታለህ። ያለ ጊዜ የምትሞተው ለምንድን ነው? ተጸልዮልሃል ግን አእምሮን አትቀይርም፣ አእምሮሽን አትቀይርም። ስንት አለ በቃ መሄድ። ለምንድን ነው? ተጸልዮልሃል እኮ አሜን ብለሃል፣ አልተቀበለ እጅ ከጫን ትፈወሳለህ። በቃ ቃሉ ነዋ፣ ጌታ ነው እኮ ያለው። ጌታ ብሏል እጅ ከጫን ይፈወስ። ግን ሰዎች ተጸልዮልሽ አእምሮሽን የማትለውጭ ከሆነ የማትለውጥ ከሆነ ፈውስን የማታስብ የላኛውን የማታስብ ከሆነ እንደተፈወስክ አሜን ብለህ ተቀብለ፣ ለምሳሌ ያረገዘች ሴት ካረገዘች በኋላ አላረገዝኩም ብላ ታስባለች? ምንድን ነው የምታስበው? ማርገዟን ነው። እንዳረገዘች ሁሌ ታስባለች። አሁንም እጅ ከተጫነብህ ፈውስ ያንተ ነው ማለት ነው። አሜን። ስለዚህ ዛሬ ቁጥር ሁለት ቶሎ ቶሎ እላለሁ። ዛሬ አትንክ ጨርሳለሁ ማለት ቁጥር ሁለት በቂ ነው። ቁጥር ሁለት ክፍል ካስተማርኩ ማለት ነው። አሜን። ስለዚህ ወገኖቼ አእምሯችሁ፣ አለዛ ሴጣን ዛሬ የሚያበላሸው ልንገራችሁ፣ አእምሮ ነው። አእምሮን ያበላሻል ሴጣን። ስንት አእምሮ ይተበላሻል። ስንት በቃ የሚገል ስንት በቃ የሚገል ክፋትን የሚያስብ ቁጭ ብሎ ክፋትን የሚያስብ በቃ አእምሮ የተበላሸ። አንዳንዴ ጴንጤ መጠንቀቅ አለብህ። ይሄ ወደ ጌታ ስትመጣ ወደ አእምሮ ነው የመለሰው። እኛ ወደ አእምሮ ባይመለስልን የለውም ፓስተር ተስፋዬ እዚያ አይኖርም ነበር፣ ሟች ነበር። ጌታ ጋር ስመጣ አእምሮ ይመለሰል። ልክ ናቡከደነፆር እንዳደረገው አሁን አእምሮ ከተመለሰ የክርስቶስ አእምሮ ነው ያለኝ። ወደ ጌታ ከመጣችሁ ይሄ አእምሯችሁ የክርስቶስ አእምሮ ነው። እንደ ክርስቶስ ማሰብ አለብህ። እንደ ክርስቶስ ባለፈው ነገር ያለ እውነት ያለበት ነገር አስቧል። የመጀመሪያ ልፍል በሰለ እውነት እውነትን ታመ እውነትን ማሰብ ቃሉን ማሰብ አተ እውነት ምንድን ነው? ቃሉ የእግዚአብሔር ቃል አተ ጸጋን ማሰብ እውነት ማን ነው? ኢየሱስ አተሽ ካለ ማሰብ አምላኬ እንደ ባለ ጠግነቱ የሚያስፈልገኝ ይሞላል እያልክ መናገር አፈል ማሰብ አለብህ። በቃ አተ ከሆነ ቃሉ የሚለው ማሰብ ታመ ከሆነ ቃሉ የሚያስብ ሌላ ጭምትነት ያለበትን ማሰብ ሌላ ጽድቅ ያለበትን ማሰብ የራሳችሁን ጽድቅ ሳይሆን አሁን በክርስቶስ ያገኛችሁን ጽድቅ ራይት እንዳገኘ ማሰብ ጻድቅ እንደሆንክ እኔ ጻድቅ ነኝ። ወደ ታች ብትሄድ ጻድቅ ነህ። ሚስ እንኳን ብታረግ ጻድቅ ነህ። መጣል የለብህ። ይሄ ጸጋ ስጦታ ነው። በክርስቶስ ታዘነው የተገኘው እኮ
እንደገና ደግሞ ንጹህ ነው ነገር ማሰብ ትራሽ ማሰብ ማቆም ያለብን ቀጥሎ ፍቅር ያለበትን ማሰብ በቃ ፍቅርን ማሰብ በቃ በፍቅር ዛሬ መመላለስ የሚከብድ ምታስቡት ወሳኝ ነው በፍቅር ፍቅርን ማሰብ ፍቅርን ማሰብ እስከዛ ጉድ ኒውስ መልካም ወሬ ያለበትን ማሰብ በቃ ሌላ ነገር ማሰብ አቁም ዛሬ ሳንጉ ሰዎች ጆሮአቸው ለሰጡት ለወሬ ነው ለወሬ ነው ለወሬ ምናምን በቃ ወይ አንድ ቀልድ ምናምን ጆክ ምናምን ሲያወራ ግር ብሎ ይመጣል ማለት እንደዛ ብሎ ነገር የለም ዘውሮን ስጠይ ነው ያለው እግዚአብሔር ወደ ንግግሬ አድምጥ ነው ያለ ቃል ለሄ ጆሮአችን አያችሁ መልካም ወሬ ማሰብ መልካም ወሬ ከዛ ቀጥሎ በጎ የሆነ ነገር ማሰብ ቀጥሎ ምስጋና ማሰብ ከዛ ሰላም የሰላም አምላክ ከእናንተ ጋር ነው ይወላችሁ የሰላም አምላክ የሚሆነው ከእናንተ ጋር የምታስቡት ይወሰናል አለዛ ሰላም ከሌለ ዛሬ የተባለ ያለ ይሄ ጌታ ያለው ሰላም ጳውሎስ የነገረን ሰላም ስለሌለ ነው ለምን አምሮአችሁ ላይ ስራሰሩ በአምሮ ላይ አልወሰንክም ጴንጤ በአምሮ ላይ ወሰን ወስኝ በአምሮች ላይ በአምሮአችሁ ላይ ነው እናንተን ወደታች ራስን ማንነታችሁን እንኳን እንድትጠሉ የሚያደርጋችሁ ሰይጣን በቃ ራሳችሁ ጋር እንድትጣሉ ሱሳይት የሚያደርጉት እያሰቡ አይደል አምሮአችሁ ላይ ካልተቀለ ማን እንደሆን አይደንቲቲ እንድትጠሉ ያደርጋል ሰይጣን በክርስቶስ ማን እንደሆን ራስ ካዶማስ እሰበዛሪ እኔ አምራቸስ አም ሆኔ አም ፐርፌክት ኢን ክራይስት አም ፐርፌክት ነኝ እኔ አም ፐርፌክት ኢን ክራይስት ጂሰስ ፐርፌክት ነኝ እኔ ወገኔ እንደ ኔም ኦፍ ጂሰስ በዚህ መሞላት ይችላል አእምሯችሁ ላይ ስራ ካልሰራ ከኔ ተማራችሁትን ያያችሁትን የሰማችሁትን አድርጓለ የሰላም አምላክ ከእናንተ ጋር ሆነ አለ የሰላም አምላክ ከአንቺ ጋር እንዲሆን ከፈለሽ አእምሮ ላይ ስራ መስራት አለ ከዛ እውነተኛ ሰላም ስተኛ ሁሉ እውነተኛ ሰላም አለ ስተኛ አለ ሰላም አለ ይላል በቃ ሰላም ከሰው ጋር ሁሉ ሰላም ከጎረቤት ጋር ሰላም ከማንም ጋር ትጣላ በቃ ሰላም አለ ለመመሰለ ምታስቡት ይወሰናል ስለዚህ ወገኖቼ ዛሬ ቁጥሩ ለተሄዳለው በጣም ይነካቸዋል ሌላ እንዳትረሱ አእምሮት ያበላሻል ሰይጣን አእምሮ ከተበላሸ ምን ይመስላል ላምብብላ አንድ ቦታ የእግዚአብሔር ቃል ላምብብላችሁ እንደዚህ ላይ አቲክ እንደዚህ እንትል ላይ አቲክ ሁለተኛ ቆሮንቶስ 11:3 ላይ እንደዛ አለ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። ማን አሳታት? ሔዋን ሰይጣን አእምሮን አበላሽ። ሰይጣን ወገኖች አእምሮችን ያበላሻል። ለክርስቶስ ካለው ቅንነት ያወጣል። በቃ ክርስቶስ ካለው ቅንነት ምን አለ እዚህ ላይ ሳነብልን በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ከክርስቶስ በሚሆን ቅንነት እና ንጽህና ምናልባት እንዳይባለስ በክርስቶስ ባለው ቅንነት ንጽህና አባያበላሻል ስንት አለ ዛሬ ጴንጤዎስ ራሱ የተበላሸ ከልብ ልንገራችሁ ለመመሰላችሁ አእምሯችሁ ላይ ስራ አይሰራም በቃ ተበላሽቷል አእምሮ ከተበላሸ መቀበሉ ያቅታል ወንጌል ሲዘነ ጉድ ኒውስ መቀበል ያቅታል ከታመምክ አእምሮ ባለ በቃ ሁሌ የታመመ ሰው ነው በሽታ ያለው በቃ ስለዚህ ምንድነው ሰይጣን ምንድነው ያደረገው መጥቶ አሳተ ሔዋንን ሰይጣን መጥቶ ሐሳብ ሰጥቷት ነው ያታለለው ሰይጣን አሁንም ሰይጣን ሁሌ የሚሰጣቸው ሐሳብ ይሰጣል ሐሳብ ይሰጣል ግን አንተ ግን አእምሮን ይሄ ከፍ ያለውን በእግዚአብሔር ዕውቀት ላይ ማታፈርስ ከሆነ አልኩኩ በሐሳባችን ኦልሞስት በቀን ከ4000 በላይ ሐሳብ ያልፋል ግን መምረጥ አለብህ ድልት ማድረግ አለብህ የመጣውን መቀበል የለብህ የሚመጣውን ሐሳብ በሁሉ ሐሳብ ነው መጀመሪያ የምታረጉት ሐሳብ ግን የምታስቡት እንደ ቃሉ ካልሆነ ማታፈርሱ ከሆነ ጎርፈላ ምክንያቱም ትዛለም እንደዛን ትላይ ዘፍጥረት 12 11 ላይ በአንድ ቋንቋ ነበር ይላል ከዛ አንድ ሐሳብ ነበሩ ጦብ ሰሩ ከዛ እግዚአብሔር ወለደ አንድ ሐሳብናቸውና ማረጋ አቀታቸው ብሎ እግዚአብሔር ቋንቋቸው ደባለቀ አይ አንድ ሐሳብ ተወቅ አልኩኳን ዛሬ አንድ ሐሳብ እንዳትወሉ ሰይጣን ይዋጋችሁ በቸርች እንኳን አንድ ሐሳብ እንዳትወሉ ይዋጋል ሰይጣን ለምን መሰለ ይሄ መሰረት ነው ይሄ ወገኖች ሰይጣን ትልቅ ስራ የሚሰራው አእምሮን ነው ዛሬ ስንት አእምሮ ተበላሽቷል ስንት እዚህ ፌስቡክ ላይ የተበላሸ አእምሮ አእምሮአቸው ተበላሽቶ ሌላውን የሚያበላሽ ነው የሰው ህይወት የሚነኩ ሰው የሚበጠብጡ አገልጋይን የሚቃወሙ አገልጋይን የሚሰድቡ ከሌ ሞተ ከሌ እንዲህ እያለ በቃ የከልጽ ድካም የሚያወራ አእምሮ ተበላሽቷል አእምሮ አስተካክል አእምሮ ታሟል ማን ያደረገው ሔዋንን ማን ያሳተው ሰይጣን በተንኮሉ አሁንም ሰይጣን ትልቁ ስራው አእምሮአቸው ላይ የሚሰራው ስለዚህ አእምሮ ላይ ስራ መስራት አለብን አሜን
ለቀጥል እንዳሳታት አለ አሜን ላሳያችሁ እንደዚህ አንድ ዳግም የተወለደ ሰው መጀመሪያ በአእምሮ ላይ መስራት አለበት ልክ ጌታን እንደተቀበልክ አእምሮ ላይ መስራት አለበት በቃ አእምሮ ላይ ካልሰራ እንደገና ወደ ኋላ ይመለሳል አልኩ እስራኤሎች አሁን ቢያስቡ ነው እንደያሱና እንደካለ ቢወስኑ ኑሮ ካናን ይገቡ ነበር በጸጋ እኮ ነው የወጡት እኔና እናንተማ በጸጋ ነው ዳንነው ልክ በጸጋ እንደዳንክ አእምሮ መቀየር አለበት አእምሮ ላይ ስራ መስራት አለበት ማሰብ አለበት በእግዚአብሔር ቃል ቆጭ ብለህ 24/7 ሌላ ትራሽ ማሰብ አቆም አለበት ለመመሰል አእምሮ ላይ የምታስቡ ሐሳብ ነው አንተ የምትሆነው ስለዚህ ምንድን አንድ ዳግም የተወለደ ሰው የመጀመሪያ ስራ አእምሮ ላይ ካልሰራ አይለወጥም አትለወጥም በቃ ሁሌ ቸርች በመላለሰም ሁሌ መለወጥ የለም በቃ አትለወጥም ለመለወጥ ከፈለክ አእምሮ ላይ መስራት አለበት አእምሮ ልክ እንደ እንትን አልኩ እኮ እንደ ሶፍትዌር ነው አልኩ አእምሯችሁ ላይ ካልሰራችሁ አትቀየሩ ይሄ መወሰን አለም አሜን እስቲ ኦኬ ላሳያችሁ ሌላ ቦታ ሳያችኋል ፊልጵስዩስ ላሳያችሁ 8 ላይ እንትን ላይ አይ ቲንክ ፊልጵስዩስ 4 ላይ 8 ላይ ባለፈው በቀረውስ ብሎ የመከረን ያመከረ ነው በቀረውስ አለ መከረን ጳውሎስ በቀረውስ ወንድሞቼ ብሎ ቀድም ሰጥቻቸዋል ወደዛ ለመለስ በቀረውስ ማሰብ ያለብን መከረን በቃ ይሄን ማሰብ አድርጓል ማድረግ አለብን ምን ነካ ፓስተር እንዴት ትችላለህ ትችል ክፉ ነገር ማሰብ እንደቻልከው ይሄን ማሰብ ትችላለህ ክፉ ነገር እንዴት ነው የምታስቡት ይሄ እውነትን ማሰብ ቃሉን ማሰብ ነበር ላንተ ላመለካከት ይችላል ይቀየራል ይቀርታ ቃሉን ማሰብ መቀውነትን ማሰብ ጽምትነትን ትብትን ማሰብ ማቆም የለም አለብን ነበር እውነት ንጹህ የሆነ ነገር ማሰብ ማሰብ ከዛ በኋላ የእግዚአብሔር ሰላም ሁሌ ከእናንተ ጋር የፈለገ ምድር ትናወጥ እናንተ ሰላም አለኝ ምንም ማለት ነገሮች ይምጡ ምንም ሲመጣ ሰላም ባንተ ላይ አሜን እሰይ ላሳየክ ሌላ ቦታ ዛሬ አልኳችሁ የሚገል ሰይጣን ራሱ ሐሳብ ይቀበታል በቃ የሚገሉም ነው በቃ ሐሳብ ይሰጣል ራስን ግደል ይላል ሐሳብ ይሰጣል አይ አሁን ሐሳብ ሲሰጥ ያንን ሐሳብ ከተቀበልኩ ዛሬ ስንት ሰው ራሱን ይገላል ለምን መሰለ ሰይጣን አሳያለሁ ሰይጣን ትልቅ ታክቲኩ ሐሳብ ነው አልኩኮ ሄዋን ጋር መጥቶ በእውኑ እግዚአብሔር ብሏልና አለ እግዚአብሔር ግን ብሏል መጣና ዋሻት አሁንም አንተ ዛሬ የሚገልሰው አሳያለሁ እንደላ ላሳይ ዘፍጥረት ላይ ሶስት ላይ እንደዛ አለ ኦኬ ላምብለ ኦኬ ዘፍጥረት ላይ ነው አንደኛው ዮሐንስ ምዕራፍ 10:10 ላይ ጌታ ገለጠለ ስለ ሰይጣን ምን አለ ሊገል ሊያርድ ሊያጠፋ ይመጣል እኔ ግን ህይወት እንዲበዛላችሁ እንዲትረፈረፋለ የሰይጣን ትልቁ ታክቲኩ ምንድነው መግደል ሊገል ሊያርድ ሊያጠፋ ሰይጣን ትልቁ ስራው ማጥፋት ነው ስራው ለመመሰል እሱ ኦሬዲ ተፈርዶበታል ሰይጣን ፍርድ አይጠብቅም ሰው ግን እድል አለው እግዚአብሔር ደግሞ የወደደው ማንነው ሰውን ነው እሱን አይደለም ስለዚህ ስለሚያቅ ያንን ሁል ጊዜ ሰዎች እንዲጠፉ ነው የሚፈልገው በቀራ ስንድትገል ግደይልሻ ተስፋ እንድትቆርጭ ያረግሻ ዋጋ የለህም ይልሃል ጭልምልም ያረግብሃል ብራን እንዳታ ያረግሃል ከዛ በኋላ ራስ ግደል ተስፋ የለህም በቃ ልትሞት ነው ዶክተር እንዲህ ብሏል መድኃኒት የለውም ብሏል እንደዚህ አለ በእያለ ብቻ ተስፋ እያስቆረጠ ራስ እንድትገለል አንድ ቃል ላሳያችሁ በጣም እንደዚህ ላሳይ እንትን ላይ ኦኬ ኦኬ እንትን ላሳያችሁ ዮሐንስ 14:30 ላይ ጌታ ተናገረ የዚህ ዓለም ገዢ ይመጣል በኔ ላይ እንዳትችልማል አሁን የዚህ ዓለም ገዢ ማለት ነው ሰይጣን አሁን የሰይጣን ትልቁ ስራው ምንድነው ሐሳብ መሰጠት ነው መዋሸት ነው ውሸት አሰተኛ አባታለው ጌታ ከራሱ ይናገራል አለ ሰይጣን ሁል ጊዜ ሐሳብ ነው የሚሰጥሽ በቃ ሐሳብ ይሰጣል ግን አንተ ይሄንን ሐሳብ ካልመረመርክ ካልለየው ጳውሎስ ሲናገር ሐሳቡን አስተው ይላል ሐሳብ መጣ ሰይጣን ለመሰለ ይሄ ሐሳብ በቃ ወይ አንተ ዳውን ያረጋል ወይ ደግሞ እንደገና ዋጋ የለህም ይላል እንደገና ምን ያህል እግዚአብሔር እንደወደደ እንዳታውቅ ያረጋል እግዚአብሔር ምን ያህል ይቅር እንዳለ አጣትን አመጣ ደግሞ እንደማያስብ በቃ ፊውቸር ምንም ብራን እንደሌለሽ አልጓሳይሻል ጭልምልም ያረግብሃል በኢየሱስ ክርስቶስ ስም ይመታል ዛሬ ይወጋል ወጓለሁ በኢየሱስ ክርስቶስ ስም ብራን አለሽ የፊት ብራን በእኛ ላይ በራ ታወቀ ይላል ዳዊት እና ወገኖች የኢየሱስ ፊት አቤቱ ያንተ የፊት ብራን
በእኛ ላይ አብራ ታወቀ ይላል። ወገኔ ፊት ፊቸር ያለ ህዝብ ነህ፣ ፊቸር ያለሽ ህዝብ ነሽ። እግዚአብሔር ወገነው የወደደ ህዝብ፣ እግዚአብሔር ዓለምን እንዲወዷል። ግን ዓለም አላወቀም፣ በዓለም አላወቀም ምናል እንደወደዳቸው አላወቀም። ስለዚህ ያሳያቸዋል። ዛሬ በጣም የሰይጣን ሰራ ያሳያቸው፣ በጣም አሳያቸዋል። እንትን ላይ ኢሳያስ ላይ ላሳያቸው ምን እንዳደረጋል፣ ምን እንደሆነ ስራውን ላሳያቸው፣ ሴጣን ምን እንደሚሰራ፣ ሴጣን ትልቁ ታክቲኩን ላሳያቸዋል። ለምን እንደወደቀ፣ ለምን ወደቀ ሴጣን፣ ለምንድነው የወደቀው? በትቢቱ ነው። ራሱ ከፍ ከፍ ሲያል ሲያስብ እኮ ነው የወደቀው። አልኩ ዛሬ ማት የሚወርቁ ሰዎች አገልጋይ ራሱ ካላሰበ፣ በጸጋ ካላሰበ፣ ልክ እንዲህ እግዚአብሔር የሚጠቀምበት እሱ እንዴት ነው ወይ እሱ ወዶት እግዚአብሔር ወይ ደግሞ እንዴት ነው እግዚአብሔር አድልቶ መስሎት አንዳንድ አገልጋይ የሚወርቃሉ። ትቢት ሲያስቡ ትቢት ምናምን ነገስታት የሚወርቃሉ፣ አገልጋዮች የሚወርቃሉ። ለምን ትቢት የምታስብ ከሆነ ወገኔ መውጣት አለብህ። በፍጹም ይሄ ጸጋ ትቢት አያስተምርህም። ይሄ ጸጋ ኩራት አያስተምርህም። ይሄ ጸጋ እንዴት እኔ ነኝ የምትለው ነገር አያስተምርህም። እኔ ነኝ የምትለው ነገር የለም፣ የለም፣ ምንም ነገር የለም። ሰው ከላይ ካልተቀበለ አንዳች የለም። ላሳይ ሴጣን እንዴት እንደወደቀ ኢሳያስ ላሳያቸው። ኢሳያስ ላይ አቲም ከ14 ላይ ከ12 እስከ 18 አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብንስ ያዋረድክ? ተመልከቱ፣ እነሆ እንዴት እስከ ምድር ድረስ ዙፋንን በእግዚአብሔር ከዋክብት ላይ ከፍ ከፍ አደርጋለሁ አለ። የተመልከቱ ያው ሴጣን ተርጎ ነው፣ ሉሲፈር እኮ ነው። ዙፋኔን በእግዚአብሔር ከፍ ከፍ አደርጋለሁ፣ የንጋት ኮከብ ይለዋል። ግን ይሄ ሴጣን የወደቀው በቃ ትቢት ነው። በትቢቱ ሲያስብ ልክ ራሱን እንደ እግዚአብሔር አደርጋለሁ ሲል ወደቀ። መልአክ እኮ ነው እግዚአብሔር እኮ የፈጠረው። ሴጣን እኮ እግዚአብሔር የፈጠረው ፍጡር ነው አልኩ። ዛሬ መላእክት እኮ ፍጡር ናቸው። ፍጡር አይመለክም። ለፍጡር መጸለይ የለብህም። ወደ ፍጡር እግዚአብሔር አድርግልኝ ብለህ መላእክት ያመልስልህ፣ እግዚአብሔር ነው የሚመልስልህ። እናንተ የእግዚአብሔርን ስራ ለመላእክት እየሰጣችሁ ነው። ፍጡር ናቸው እነሱ። እኔ እንዳንተው ባሪያ ነኝ አላለም? ትዝ አለም ዮሐንስ ስራ ላይ እንዳሰር ተጠንቀቅ አላሉም? ዮሐንስ እንዳንተው ባሪያ ነኝ። አየህ፣ መላእክ ራሱ ፍጡር ነው፣ ግን እግዚአብሔር ነው የፈጠረው። አሁን ይሄ ሴጣን ምን አደረገ? ሉሲፈር ራሱን ከፍ ከፍ ማድረግ ጀመር። ከዛ ምን አለ? ዘላለም ብላችሁ አንተ በልብ ወደ ሰማይ አርጋለሁ ዙፋኔንም በእግዚአብሔር በላይ ከፍ ከፍ አደርጋለሁ። አትን ግዛው እንትን ላይ ቁጥር 16 ላይ አንበላችሁ፣ እዛ ዮሐንስ 14 ቁጥር 16 ላይ እንደዛ ያለ 16 ላይ ምድርን ያንቀጠቀጥክ፣ ነገስታትን ያናወጥክ፣ ዓለሙን በአድማ ያደረግክ፣ ከተሞችን ያፈረስክ፣ ምርኮንም ወደ ቤቱ ያልመለስክ። ተመልከቱ፣ ነገስታት አሁን እያደረገ ያለው በነገስታት ላይ ሁሉ እየሰራ ያለ መንፈስ ነው፣ አጋንንት ነው። ጥፋት የሚያደርጉ የሚገድሉ ምን የሚሉ መንፈስ አጋንንት ነው። እየተጫወታቸው አእምሯቸው ላይ ተጫወቱ ነው። ነገስታት ያንቀጠቀጥክ አለ፣ ምድር ከተማን ያፈረስ ሴጣን ወገኖቼ፣ ይሄ ነው በቃ አእምሯቸው ላይ እየተጠቀመ የሚገድሉ ራሱን ከፍ ከፍ ሲያደርግ አልኩ ዛሬ ስንት አለ የሚወርቅ አገልጋይ ራሱን ከፍ ከፍ ሲያደርግ፣ ልክ እሱ ጾሞ ጸልዮ በቃ ያመጣ ጸጋ ይመስለዋል። ጸጋ ነፃ ስጦታ እንደሆነ አላወቅ። በነፃ የተቀበልከውን በነፃ ስጥ ነው ያለ። ምንም አይነት ገንዘብ መከፈል የለብን ስትጸልይ፣ ምንም አይነት ገንዘብ መጠየቅ የለብን። ገንዘቡን በጸጋ እያደረግክ ነው ትወርቃለ። አወዳደቅ መቱ ሴጣን ወደቀ እኳል። ራሱን ከፍ ከፍ ሲያደርግ ወደቀ በቃ። ከዛ ጌታ መጣና ትረግጡ ዘንድ ስልጣን ሰጠ። እንደ መብረቅ ሲወድቅ አየሁታለ ጌታ። ለምንድን ነው ሴጣን የወደቀው? በትዕቢት ሲያስብ፣ ራሱን ከፍ ሲያደርግ፣ በቃ ራሱን በእግዚአብሔር ሲያስመስል። ከዛ አይወደቅ አወዳደቅ ወደቀ። አይወደቅ በቃ ተጣለ። በቃ ለምን ወደቅ አለው። ይኸውልህ ሴጣን እኮ ታውቃለህ፣ እግዚአብሔር የፈጠረው ፍጡር እኮ ነው። ከመላእክት እኮ በላይ ነበር፣ የመላእክቶች አለቃ ነበር። ለምንድን ነው ወደቀው? የሚያስቡ ሐሳብ። ዛሬም የምታስቡትን ሐሳብ ካልለወጣችሁ በትዕቢት እንዳታስቡ እኮ ነው የሚል እግዚአብሔር ቃል። ሐሳብሽ ካልተለወጠ ትወድቂያለሽ፣ እየወደቅሽ ነው። ውድቀት በፊት መጥቷል፣ ከዛ ትወድቃል። አወዳደቅ ደግሞ መጥፎ ይሆናል። ለምን መሰለ? የምታስቢ ሐሳብ። ሴጣንም ሲያስብ ራሱን እኮ ከፍ ከፍ አደረገው። ትዝ አላችሁ እዛ ዳንኤል ንጉስ ናቡከደነጾር እንዴት እንደወደቀ። በቃ ልክ እግዚአብሔር ነው የሰጠው።
አልኩ ዛሬ ስልጣን በአለም ላይ ያላችሁ ስልጣን ላይ ተቀመጣችሁ በሙሉ የእግዚአብሔር ነው። ስልጣን የእግዚአብሔር ነው። አንተ በርግጥ ባለ ስልጣን መፍራት አለብህ። ስልጣን የእግዚአብሔር የፈለግ በትራሙን በምንም ስልጣን የሚባል ነገር ካለ የእግዚአብሔር ነው። ወደርክም ጠላ በመስራ ቤትም ስልጣን ካለ የእግዚአብሔር ነው። በምንም ነገር ስልጣን ውስጥ ካለ የእግዚአብሔር ነው። ስልጣን የሚል ነገር ካለ የእግዚአብሔር ነው። ግን አንተ ያንን ነገር አቢዩስ ካደረግ ምትኮራበት ከሆነ ምትመካበት ከሆነ ትወርቃለህ። በቃ ወዳደቀ መጥፎ ሆነ። በቃ ትወርቃለህ። ወደቅ በቃ። ሰይጣን እንደ መብረቅ ሲወርቅ አየሁት አለው ጌታ። ወደቃል። ከዛ እኔና እናንተ እንረጠውን ስልጣን ሰጠን። አሁን የት ነው ሰይጣን ያለው? ከፓስተር ተስፋዬ እግር ስር ሁሌ ረግጠዋል። ወደ ፈለግኩ ታዘዋለሁ። ለምን መሰለ? ወደቃ ወደቀ። ለምንድን ነው የወደቀው? ሲያስብ የሚያስበው ሀሳብ አሳያለሁ። አንዳንድ ነገስታት ዳዊት ራሱ እንዴት አይነት ጉዱስ እንደገባ እንዴት ዲሲቭ እንዳደረጋቸው ሰይጣን። ወገኔ ሰይጣን ስራው ዲሲቭ ነው የሚያደርግ። የሚጫወተው አእምሮ ላይ ነው። ይሄ አእምሮ ላይ ባትል ነው። ጦርነት ያለው እዚህ ላይ ነው። በቃ ባትል አእምሮሽ ላይ ስራ ካልሰራሽ አለቅ። መለወጥ አትችሉ። እንደገና የእግዚአብሔር ፍቃድ አታውቁ። እንደገና ሁሌ በቃ ሁሌ ነግር ያሉ ጸሎት ጎበዝ ናችሁ ብያቸዋለሁ እኮ አበሾች፣ አበሾች ጸሎት ጎበዝ ናችሁ። ጌታ ይመስገን። ያ በቂ አይደለም፣ በቂ አይደለም፣ በቂ አይደለም። ጸሎት ስለ ጸለይክ አትለወጥም፣ ኔቨር አትቀየርም። ሁሉ ይጸልየለን አትለው። ግን ማሰራት የእግዚአብሔር ቃል 24/7 አሳይሃል። አእምሯችሁ ላይ እስከሰራ ትቀይራለ። አእምሮሽን ላይ ካልሰራሽ ግን አትቀይርም፣ ኔቨር አትለወጥም። አልኩ ቲቢት የሚጀምረው ቲቢት እኮ ነው እዚህ ላይ አእምሮ ላይ ነው። ሰይጣን ወደቀ። አሁን ምን አለ እዚህ ላይ? ራስን ከፍ ከፍ አደረግ። ቁጥር 16 ነገር ምድሩን ያንቀጠቀጥክ፣ ነገስታትን ያናወጥክ፣ እያናወጠ ያለ ዓለሙን ባድማ ያደረግ፣ ከተማን ያፈረስክ፣ እያፈረሰ አያየቱ አላየቱ? ምድራችን ላይ ራሱ ከተማ ሲያፈርሱ፣ ቤተክርስቲያን ሲያፈርሱ፣ ምን በቃ ቸርች ምናምን ሲያፈርሱ፣ ማን ነው የሚጫወትባቸው? አጋንንት። አእምሯቸው ላይ አጋንንት ጥፋት ነው። ከየት መሰለ? ያ መሰለ እግዚአብሔር መሰለ? ምድር የሚያፈርስ ከተማን የሚያፈርስ ምን የሚያፈርስ አጋንንት እየተጫወተብን ነው። የሚሰርቅ ሴጣን እየተጫወተብን ነው። ሴጣን ሌባ ነ ዮሐንስ እኮ ጌታ ዮሐንስ 10:10 ሌባው አለ። ሌባው ሊሰርቅ ሊያርድ ሊያጠፋ ይመጣል። እኔ ግን ህይወት እንዲበዛላችሁ እንዲትረፈረፍላችኋል። ስለዚህ ወገኖቼ ምድርን ያናወጥክ፣ ዓለሙን ባድማ ያደረግክ፣ ከተሞችን ያፈረስክ፣ ምርኮንም ደግሞ ወደ ምንድን ነው ወደ ስፍራው ያልመለስክ፣ በቃ ይሄ አጋንንት ስራ ነው። ስለዚህ ማንን ነው የሚጠቀመው አሁን ሰይጣን? እንዳትረሳ፣ እግዚአብሔር የሚጠቀመው ሰውን ነው፣ ሰይጣን የሚጠቀመው ሰውን ነው። ለምን መሰለ? ሰይጣን መንፈስ ነው፣ ህጋዊ አይደለም። ምድር ላይ በምድር ላይ ህጋዊ አካል የለበሰ ሰው ነው። ለዚህ ነው ጌታ ስጋ ለብሶ የመጣው ህጋዊ ሊሆን። ሰይጣን አሁን ህጋዊ አይደለም፣ ግን የሚጠቀምብህ አንተ ነው። አንቺን ይጠቅማል፣ ግን አንተ ፍቃደኛ ከሆን እንግዲህ መምረጥ ነው። የቱ ይሻላል? ኢየሱስ ቢጠቀምብህ ይሻላል? ሰይጣን? ሰይጣን ከተጠቀምብህ ሃይማኖተኛ ያደርጋል፣ ሃይማኖተኛ ያደርጋል። ፓስተርዬ ሃይማኖትን ይጠቀማል፣ በደንብ በደንብ። ህግን ይጠቀማል፣ በደንብ። ሰይጣን ይጠቀማል፣ ሰይጣን ይጠቀማል፣ ህግን ይጠቀማል። ከዛ በቃ ከህግ በታች ያደርግሃል። በቃ ድብላይ እንዳረጋል። ሰይጣን ትልቁ የዚህ የክብር ወንጌል እንዳይበራ አእምሮን ያሰውላል። በቃ ወንጌል እንዳይገባችሁ አልኩ ዛሬ። ወንጌል ሲያገባችሁ በፊደል ፊደል ይገላል፣ ፊደል ይገላል። ዛሬ አልኩ በሃይማኖት እየተጣሉ ያሉ ሰዎች በሃይማኖት እንትን ዳጋደኛ ዳግም አልተወለዳችሁ። ዳግም ካልተወለድ መንፈሳዊ ነገር አይገባም። ለፍጥረታዊ ሰው መንፈሳዊ ሞኝነት እኮ ነው። ለዚህ ነው ጌታ ዳግም ተወለዱ ያለ። ኢየሱስ ያድናል። እሰይ እሰይ አልኩ ዛሬ ጥፋት ያለው ላሳይ። ዳዊት ራሱ አንድ ቀን አጅሬ መጣ። ዳዊት የእግዚአብሔር ሰው በጣም የሚያስገርም ሰይጣን መጣ ይላል። ከዛ ቁጥር አለው ሀሳብ ከተተበት እንዳም ብላችሁ እንትን ላይ አቲንክ እንትን ላይ ኦኬ፣ ሁለተኛ ዜና 20:1 ላይ እንደዚህ ይላል። ኦኬ ካላ እንደዚህ ይላል። ኦኬ ሰይጣን በእስራኤል ላይ ተነሳና በእስራኤል ላይ ተነሳ። ከዛ ዳዊትን ይቆጥር ዘንድ ሀሳብ ሰጠው፣ ጦሩ ሊቆጥር። አንደኛ ህጉ ጦር በበዛ ጊዜ አትቁጠር ይላል። ኢዮአብ ተው ቢለው እግዚአብሔር በበዛ ያው ንጉስ ነው
አሸነፈ። ሰይጣን እኮ ነው የመጣው። ሰይጣን መጣና ዳዊትን ዲሲቭ አለ። ዛሬም ስንት ነገስታት አእምሯችሁ ላይ እየተጫወታሉ። ለዚህ ነው መጸልላችሁ። ጸሎት እኮ የሚያስፈልጋቸው ለዚህ ነው። ጸልዩ እኮ የሚለን እኛ ሰፖርት ልናደርጋቸው እኮ ነው። መጸለይ አይደለም ነገስታት በደንብ ነው የምጸልያ ብሶ ማዚ አሁንም በአሁኑማ ያለው እንትን ጸልያለሁ። አሁን ያለው ፓርቲ መጸለይ አለብን። በጣም በጣም የምንጸልየው እኛ ወገን ፕሬ ዳዊት መጣና በጣም ላም ብላችሁ ምን እንዳለ እንደዚህ አለ ሰይጣን በእስራኤል ላይ ተንቀሳቀሰ። ውይ ተንቀሳቀሰ። ማንን አገኘ? ዳዊትን። ከዛ ቁጥር አለው ጦሩን ተው ቢለው እንደ ሲቆጥር ኦልሞስት ወደ 1 ሚሊዮን በላይ እኮ ነው። ለምንድን ነው ዳዊት ሊቆጥር ያለው? ሊጎርር ትቢት ለጦር እረኛው እኮ ነው። እረኛው ሰውዬ እግዚአብሔር ያነሳው ሰውዬ ጦሩ ሲበዛ አንዳንዴ ጸጋ ሲበዛ ምናምን በቃ ወይ ስጦታ ሲባለ መጠንቀቅ አለብህ። አገልጋዩ ነቢዩን የፈለጉ ፓስተሩን የፈለጉ ተጠንቀቅ። ኩራት ውስጥ እንዳትገባ፣ ትቢት ውስጥ እንዳትገባ አጅሬ ያጥልሃል። ለዚህ እኮ ነው አብሶ እኮ ፈጥነ እጅን አትጫን ይላል። አዲስ ክርስቲያን እንዳሁን ይላል። መጠንቀቅ ስልጣን አትስ ማለት ነው። ሴጣን ያስታናል። ከዛ የእግዚአብሔር ቃል ሲነግረን ቁጥር 14 ላይ 70,000 ሰው አስጨረሰ። ሰው መቅሰፍት መጣ። እግዚአብሔር ምረጥ አለ። ቸነፈር ይሻላል? ምን ይሻላል? በአንተ እጅ መውደቅ ይሻለኛል አለ ዳዊት። ወገኖቼ ሰይጣን አልኩ ዛሬ ስንት ነገስታትን አእምሯቸው ላይ እየተጫወተ። ለዚህ ነው እኔና እናንተ እየጸለይ ማፍረስ አለብን፣ ማፍረስ አለብን በእነሱ ላይ የሚሰራ መንፈስ። አልኩ ዛሬ አሁንም እዚህ የራሻ መንግስት ቢያቆም ይሻላል። በኋላ መጥፎ ነገር ውስጥ ይገባል። የተመካው ትምከት ያወርደዋል። ማቆም አለበት፣ ማቆም አለበት ጦርነት። ምንም ነገር ምንም ያንተ መሳል ምንም ነገር አያችሁ፣ ከእግዚአብሔር ጋር የሚጣሉ ይደቃሉ። ተመልከቱ፣ አሁን እየሆነ ነው ያለው። ተመልከቱ ያለውን ኢኮኖሚ እንዴት እንደተናው። ተመልከቱ ምድራችሁ ላይ እየሆነ ያለው የኢኮኖሚ መቃወስ ምናምን ምን ይመስላል? ምን ያመጣ ይመስላል? ጦርነት እኮ ያመጣው የጥበቅ ጦርነት ምናምን። ለምንድን ነው ሰይጣን መጥቶ ይህን እየሰራ ነው? ሌላ አንድ ቦታ እንድላሳይችሁ በጣም የሚያስገርም አንድ የአሶር ንጉሥ የተባለ ሰዋል። ይሄ ሰውዬ ደግሞ የሚያስገርም ተነሳ። በቃ ደረቱን ነፍቶ በእግዚአብሔር ላይ አፉን መክፈት ጀመር። ቄስን ሊያስጨንቅ ፈለገ። በቃ ሊገድ በቃ እንዴት ተው ቢባል እምቢ አለ። ደረቱ ተነፍቶ ማለት ነው። በጣም የተመካው ምንድን ነው? ይሄ ሰውዬም ጦር አለ። ኦልሞስት 185,000 ጦር ይዞ መጥቶ ነበር። በጣም የሚያስገርም። ከዛ እግዚአብሔር አገኘው። አንድ መልአክ ወጥቶ 185,000 ሰዎች በአንድ ሌሊት ጻጥ። አንድ መልአክ there is one angel አንድ መልአክ እግዚአብሔር አወራው። በጣም የሚያሳዝነው ይሄ ሰውዬ ማን እንደገደለው ታውቃላችሁ? ታሳያችሁ፣ እንደዚህ ላሳያችሁ። እንደዚህ አለ አይ ቲንክ እንትን ላይ የት ቦታ ላሳያችሁ መሰላችሁ? እንትን ላይ ኦኬ፣ ሁለተኛ ነገስት ላይ 19-35 አሁን ይሄ ሰውዬ በጣም የሚያስገርም 185,000 ጦር ይዞ መጥቶ ማን ነው ያንተ እግዚአብሔር? እስቄስ ሰማ። ደብዳቤውን በእግዚአብሔር ፊት አቀረበ። መጸለይ ጀመረ። ኢሳያስ መጣት ትንቢት ነገረው እግዚአብሔር እንደሚወቅ። ከዛ አንድ መልአክ መጥቶ በአንድ ሌሊት ጸጥ አደረገ። ይኸውልህ የምትመካበት ነገር ያወረዳል እግዚአብሔር። ምንም የምትመካው ነገር የለም። የሚመካ በእግዚአብሔር ይመካናል። ትምከት ዜሮ። አብሶ ጸጋ ተማሪ ካልሆናችሁ ጸጋ ነው ነፃ የሚያወጣ ከትምከት። ጸጋ ስታውቅ ነፃ ትወጣለህ። ኩራት የለ፣ አትመካ። እኔ የምትለው የለም ጸጋው ትላለህ። የምታሳየው ጸጋው ነው፣ እኔ አይደለም ትላለህ። በእኔ ያለው ጸጋው ነው ትላለህ። ይሄ ሰውዬ መጨረሻ ማን እንደገደለው ታውቃላችሁ? ልጆቹ ገደሉት ይህን ንጉሥ። ለምንድን ነው? ሰይጣን ይጠቀማል አልኩ። ሰይጣን ይጠቀማል። ምናቸው ላይ የሚጠቀመው? አእምሮ፣ ማይንድ ላይ ይሰራል። እዚህ ላይ ይሰራል ሰይጣን። እዚህ ላይ ይሄ ባትን ነው ብያቸዋል። አሁን ይሄ ሰውዬ አቱን ተርሰንትን ላይ ኦኬ፣ አቲንክ እንትን ላሳያቸው። አቲንክ ኦኬ እንትን ላሳያቸው። እንትን ላይ ኦኬ፣ ኢሳያስ ላይ 37-36 ላይ እንደዚህ አለ። ይሄ ንጉሥ ወዴት ሄደ መሰላችሁ? ወደ ነነዌ ሄደ።
አሁን እዛ ላይ ሲነግረናል ልጆቹ ገደሉት ይላል አቲንክ ስንታይ መሰላችሁ ኢሳይያስ 37 ቁጥር 36 ላይ ይሄ ንጉስ ወደ ነነዌ ነው ከዛ ልጆቹ የገዛ ልጆቹ ገደሉት ማን ነው ያንተ እግዚአብሔር እግዚአብሔር ማን ነው እስቲ ያንተ አምላክ ያድን ያለ አንዳንድ ያላያችሁ በዳንኤል ዘመን አላያችሁ ያንተ አምላክ እስቲ ያለን እስቲ እንዴ ነው አንዳንድ የሚመኩ ያንቺ አባት አምላክ ያምላክ እያለሽ ኢየሱስ ኢየሱስ እያለሽ ምናምን ያድናል ኢየሱስ ወሌ ላለው በላንተ ኢየሱስ ስለሚያድን ኢየሱስ ስላለው ነው ኢየሱስን ጠርቶ የሚያድን ጌታን ጠርተ ትድናል አይ ይሄም ሰው የመጥቶ ቆራ ያንተ አምላክ እስቲ ያድን ምናምን አለ እግዚአብሔር አወራ አንድ መልአክ ልኮ 185000 ባንድ ገለት ሲነሱ ጣት በድን ናቸው በስማ እግዚአብሔር ይጠብቀ አሜን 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 ስለዚህ ወገኖቼ ሰይጣን ሁሉ ጊዜ አሁን ትዚያላችሁም እዛ ዘፍጥረት ላይ ዘፍጥረት 3 ላይ ቃል እኮ ነግሮታል በፊት አጣ ተደባለቻ ንገስባታል እግዚአብሔር አቋል ሊገልኩ ነው ከዛ ቃል ግን ያንን አልተቀበለ ወንድሙን ገደለ እግዚአብሔር ግን ነግሮታል ምክንያቱም አልኮች ዛሬ የሚገል ገዳይ ምናምን ሰይጣን ሐሳብ ይከትባል ግደልና ግደል በቃ ስፔሻሊ ማሽጉጥ ምናምን ካለን ያስተውሳሉ ድሮ እዛ የሰፈር ሰው የቀራ ልጅ በጣም ፌመስ አሁን ነው በህይወት የለም አብረን ስፖርት ስለምንሰራ ለኔ ያንቋሽሽኛል ማለት ነው ከዛ ሐሳብ ምን ከተተብ ሰይጣን ግደለው በሽጉጥ ልገለው አበቃልም መቻለ ልገለው ፈልጌ ማለት ከዛ ያው እንዳጋጣሚ ወጣን ማለት ነው እኛ ወጣን ማለት ከወጣን ስንወጣ ዛቄራ ውስጥ ያው አንበሳ በላች ተብሎ ይተወራል ጣፋ ነው ድምጣችን ጣፍቶ ነበር ማለት ነው ከዛ እኔ እዚህ መጥቼ አሜሪካ መጥቼ ጌታን አግኝቼ አይኔ በርቶ እዛ ኢትዮጵያ ሄጄ ያ ልገለው ያልኩ ሰውዬ እቅፍ አድርጎ ሲስመኝ ያለቀስኩት ማልቀስ ይወላችሁ ሰይጣን ሐሳብ ይከትባል ያለቀስኩት ማርከስ አንበሳው ብሎ ቅፍ አርጎ ሲስመኝ እኔ እኮ ልገድለው አስበ ነው ሰይጣን ሁሉ ጊዜ ግደል ነው የሚለው ዛሬ እየገደለ ያለው ሰይጣን ነው ክፋት እያደረገ ያለው አጅረን እየተባበሩ በቃ እየተጠቀመባቸው ነው አእምሯቸውን እያሽከረከረ ነው ሌላ ምንድነው አእምሯቸውን አከራይተዋል ለሰይጣን አእምሯቸውን አከራይተዋል ስለዚህ ወደዚህ ገሪስ መምጣት አይሻልም ወደ ኢየሱስ መጣታሻለ ከዛ በኋላ ገረመኝ በቃ አለቀስኩ ጌታው እኔ ያን ልገለው አሁን ወደ አምሮ ተመልሼ ጌታን አግኝቼ እጄዛ ሳገኘው ቅፍ አሁን የለም በርግጥ በህይወት የለም አሁን እሱ የለም ለምን መሰለ ሰይጣን ሁሉ ጊዜ አብሶ ማሽጉት ካለ በቃ ይገፋፋል ግደል ይላል አሁን እዚያ ጋር ስንት ያለው እስር ቤቱን ይገል ይደረ ስንት ምስቱን ይገለ ሴቷም ሽጉጥ አላት ትገላለች ባሏ እሷም እንደውም አሜሪካን እንገራችሁ በብዛት ሴቶች ናቸው ስርቤት ያጣበቁት በብዛት ሽጉጥ አላት ትገዛለ ስንት አሁን እዚህ አሜሪካን የሚገደል ምናምን ስንት በቃ ስንት እናንተ እኮ ማትሰሙት ጉድ አለ አሜሪካን ውስጥ ለምንድን ነው ሰይጣን ይገፋፋቸዋል ግደል ይላል ከዛ ዋጋ እንድትከፍል ያደርጋል ሰይጣን ነው ለነጻ ስጦታ የለውም ሰይጣን ሁሌ ያዋርዳል በቁደቱ ስንት ገበረታል ይሾማል ትዋረ አያያለ ነገስታትን ሁሉ ነሳዳም ወሰን አላየ ስንቱ ነጋዳፊ ውደቱ በቃ ምን መሰላል እንደ እንትን ሰቅሎ ገደሉት ያን ሲያስፈራራይ ነበር እንደ ዶሮ ሰቅሎ ገደሉት ስንታው ምድራችን ላይ ራስ ወስቤቱ ሲገም ስንት አፍሪካ ስንት ተቀላላ ባለም ላይ ውደቱ ሲገውና ምንድነው ሰይጣን በቃ ቲቪቱ ሲከታቸዋል በቃ ከዛ ያወረደ ምናቸው ላይ ነው የሚሰራው ስቱፒድ ማይንድ ይያሉ አምሮ ይሄ አምሮ ካልሰራበት ሰይጣን በቃ ሲያንከራትት ይውላል በቃ ሲያንከራትት ይውላል አንተ ካለስቆ ማለት ነው አምሮ እግዚአብሔር ያለን ካላደረክ ማለት ነው 24/7 ኢያሱ ምናል 30 ነገስታት የገረሰሰው አምሮን ይያሰራ ሰክሰስ ይሆነው ሰክሰስ ለሞን ዛሬ ያሳያቸው ሰክሰስ ለሞን አቲን ሁለተኛ ቆሮንቶስ ላሳያቸው ሁለተኛ ቆሮንቶስ ላይ 10 ላይ አምሮ ላይ ከፍ ያለ ምሽጋን ማፍረስ አለብን በእግዚአብሔር ዕውቀት ላይ ከእግዚአብሔር ቃል የሚቃወም የሚመጣው ነገር ማፍረስ አለብን ሁሌ አምሮ ወገኔ አለ በቃ ከፍ ያለ ነገር ሆልድ ያደረገ ወይ ሱስ ይሆናል
ሱስ ራሱ አእምሮ ላይ ነው። ኤቭሪቲንግ አእምሮ ላይ የሚጀምረው ማፍረስ አለ። ሁለተኛ ቆሮንቶስ ላሳያችሁ እንደዚህ ላይ 4:5 ላይ እንደዚህ ላይ በሰው ልማድ ምንም እንኳን ብንመላለስ በምን አለ? በሰው ልማድ ምንም እንኳን ብትመላለስ አጣጣማን ብላለ እንደዚህ ያሳያል። ብንመላለስ ብንሆን እንደ ሰው ልማድ አንዋጋ። የጦር ዕቃችን ስጋዊ አይደለም። ምስጢርን ለመስበር ግን በእግዚአብሔር ፊት ብርቱ ነው አለ። የሰውን ማሳብ በእግዚአብሔር ዕውቀት ላይ የሚነሳው ከፍ ያለው ምስጢር እናፈርሳለን አለ። በእግዚአብሔር ዕውቀት ላይ የሚነሳው በአእምሮ ላይ ያለው እናፈርሳለን ማፍረሳለን። ምን ማለት ነው ዘና? በእግዚአብሔር ዕውቀት ሲል ከቃሉ ውጪ የሚመጣውን ሐሳብ ማፍረሳለን። ከቃሉ ውጪ ማሰብ የለም። ይሄ አእምሮዬ ነው ፓስተር ተስፋዬ አፈቅድለትም ትራሽ ላስብ ኔቨር። አእምሮ በእግዚአብሔር ዕውቀት ላይ የሚነሳው ከፍ ያለው የአእምሮ ምሽግ ታፈርሳለህ። ከዛ ምን ታረጋለህ መሰለህ? ካፈረስክ በኋላ አእምሮ ላይ ለማን ተማርከ? ለኢየሱስ ተማርከና አእምሮ አየ። ለኢየሱስ ካልማረካችሁ አእምሮአችሁን ከልብ ለንገረ አጋንንት እየተጫወተብን ኢየሱስ ካላዘው አእምሮን እየተጫወተብን በቃ እያንከራተተ ነው። ሰይጣን አለ። ለምን መሰለህ? ሁሉ ጊዜ ባለፈው እንጃቸዋለሁ። ሁሌ ጧት ስትነሱ የክርስቶስ አእምሮ አለኝ እንደ ክርስቶስ አጥቆ ያልተነገ ዛሬም ይሄ አእምሮ ለክርስቶስ ማርካል። አእምሮ እንደ እግዚአብሔር ቃል ያስባል፣ ትራሽ ያስብም፣ እውነትን ያስባል። ጭምትነት ያላካፋችሁ ከተከናነ አእምሮችን ላእምሮችን ከዛ መላለዛ ላይ እናፈርሳለን። ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁ በተፈጸመ ጊዜ አለመታዘዝን እንበቀላለን። ሃሌሉያ። አይ አእምሮን ካቀረብ ትታዘዛለ ማለት ነው። ከዛ አለመታዘዝን ትበቀላለ ማለት ነው። አይ እኔ አእምሮን እንደ እግዚአብሔር ቃል የሚመጣ ከእግዚአብሔር ቃል ውጪ የሚመጣውን ሐሳብ አፈርሳለሁ። ትዛለም ኢየሱስ እኮ አፈረሰ። አንዱ እኮ አዳም ጋር መጥቶ አሸነፋቸው። ኢየሱስ ጋር መጥቶ ግን በእግዚአብሔር ዕውቀት ላይ መጥቶ ሰይጣን ሐሳብ ኮር የሰጠው የእግዚአብሔር ልጅ ከሆን ካለ ይህንን ድንጋይ ለውጣ ነው። ጫፍ ሊያጡቶ ይጠብቁ ዘንድ መላእክቱ ስላንተ ያዛል ራስን ሆኖ ግደል አለው። አልኩ ዛሬ ስንት ሰው ይገላል? ስንት ሰው በአረብ ሀገር ብትሄዱ ራሱን ከፎቅ አንድ ጊዜ እንደ ማስታወሳለሁና እዛ በዋብሸበሌ ሳልፍ በዛ ሳልፍ አንዱ ይነግረኛል። አንዱ ከዚህ ከዋብሸበሌ ህንፃ ላይ ወርቆ ሞታ አለ። ለምን አልኩት? ኤች አይቪ ያለበት ይባላል። ተመልከቱ ከላይ ሰቅሎ ራሱን ገደለ። ማንን ሰምቶ ነው የሚገለው? ሰይጣን ነው። ሰይጣን ሁሌ ፑሽ የሚያረጋችሁ ግደሉ ነው የሚለው። ራስን ግደል ይላል፣ ተስፋ የለም ይላል። ገዳይ ነው እሱ። ሰይጣን እንዳትነካ። ሰይጣን መግደል አይችልም፣ ግን ሐሳብ ይሰጣቸዋል እንድትገሉ። ሰይጣን መግደል አይደለም፣ ህጋዊ አይደለም ብያለሁ። ሰይጣን እዚያ ምድር እኛን ህጋዊ ስጋ የለበሰን። አሁን ጌታ ስልጣን የሰጠን እኛ በሱ ላይ ነው። ትረግጡት ዘንድ እባብና ግንተ ስልጣን የሚጎዳቸው የለም አለ። የዛሬ ሰይጣን ሐሳብ ይሰጣል፣ ግን ይሄንን አእምሮዬን ለመማረክ አለብኝ። ለማን ነው የምማረከው? ለኢየሱስ። አእምሮዬ ለኢየሱስ። ከዛ መታዘዜ በተፈጸመ ጊዜ አለመታዘዝን እበቀለዋለሁ ማለት ነው። አሜን። ራባዲጋሳ ኢየሱስ እየተባረክ፣ ኢየሱስ እየተባረክ። ይሄ አእምሯችሁ በኢየሱስ ስም የክርስቶስ ነው። ኔቨር ትራሽ ማሰብ፣ ኔቨር አልችልም ምን ማሰብ፣ ነገ አረባንም ማሰብ አልተፈቀደልን። ምትረባነ የንጉስ ካነሽ ግሩምና ድንቅ አድርጎ እግዚአብሔር ፈጥሮሃል። ከመላእክት ጥቂት አድርጎ አሳንሶ ፈጥሮሻል። ቅዱስ ህዝብ ነሽ፣ የተመረጥሽ ትውልድ ነሽ። ኢየሱስ ጌታ ነው። የምን ትራሽ ማሰብ፣ የምን የለኝንም ማሰብ፣ የምን አረባን ማሰብ ኢን ዘ ኔም ኦፍ ጂሰስ ይቆረጣል። ኔቨር በእግዚአብሔር ዕውቀት ላይ የምታስቢውን ማፍረስ። በእግዚአብሔር ዕውቀት ላይ ከፍ ያለውን እኮ ነው። ማንኛውም ሆልድ ያደረገ ነገር በኢየሱስ ክርስቶስ ስም ይሰበራል። ሆልድ አእምሮ ላይ የያዘ የዘር ዘር ራሱ ዘር ራሱ ሆልድ አድርጎሃል። እሱን ራሱ መስበር አለበት። ዘር መንፈስ ነው፣ መሰበር አለበት። የዘር መንፈስ ነው፣ መንፈስ ነው። ሰይጣን ራሱ እኮ ሰይጣን እኮ እያባላለ እያባላለ እንጂ ያቺ ምድር አትበቃችሁም ለእናንተ? ምን አለበት ተባርካችሁ አንድ ሆናችሁ ምን አለበት ለበረከት እንኳን ብትሆኑ። ግን ሰይጣን እያመሳችሁ እያመሳችሁ ወከ ያባላችሁ እየገደሉ ዮሐንስ ዘበጎንደር የሆነ ሲሰማ ወደ ማሳዝን
የሆነ በሃይማኖት ደግሞ ሊያባላችሁ ሴጣን ተዘጋጅቷል። ሊያባላ ነው፣ በሴጣን ያባላል፣ በሃይማኖት ያባላል፣ ያባላል ሴጣን። በቃ ያባላል። እየተጫወተባችሁ ያለው ምንድን ነው? ስፔሻሊ ኢትዮጵያና ኤርትራ ከህግ በታች ስለሆነ ኃይለኛ ነው ሴጣን ያለው እዛ። ኃይለኛ አለ፣ በጣም አለ፣ በጣም ሴጣን በጣም ትበቅት ደስ ብሎታል አለ። ከህግ በታች ከሆንክ ያገኝሃል። ስለዚህ ይሄ አእምሯችሁ ለክርስቶስ መማረክ ማርኪው፣ ለኢየሱስ ለኢየሱስ ማርኪው፣ ለጽድቅ ማርኪው። ኢየሱስ ጽድቅ ነው፣ ጻድቅ ነው ኢየሱስ። አሜን አሜን። ከዛ ለክርስቶስ ለመታዘዝ እናቀርበዋለን። አሜን አሜን። እንዳትረሱ ዛሬ ማሰብ ያለባችሁ ሌላው በላይ እንጂ በምድር ያለውን አይደለም። ለምን? ቃሉ አሳያችኋል። ሞታችኋል ይላል። ምን ይመስላችኋል? በተፈጥሮ የሞተ ሰው የሚያስበው ቤቱን ያስብ ይመስላችኋል? ከሞተ በኋላ መኪናውን፣ ቆንጆ ሚስቴን፣ ልጄን ብሎ የሚያስብ ይመስላል? ከሞተ በኋላ በተፈጥሮ ከሞተ ምን የሚያስብ ይመስላል? እስቲ ቃሉ በተፈጥሮ የሞተ ሰው ማለት ነው። አየ ማሰብ ያለብኝ በምድር ያለውን አይደለም፣ በላይ ያለውን ማሰብ ያለብኝ። በላይ ምንድን ነው? ፓስተር ያለቀው ክርስቶስ የጨረሰው ስራ። ለፈውሴ ስራ አልቋል፣ ለጥላጣቴ ስራ አልቋል፣ ለበሽታ ስራ አልቋል። አልቆ ጨርሷል። ጌታ ኤቭሪቲ ጨርሷል። ፊኒሽ ብሏል። ጨርሷል። ኢየሱስ ፊኒሽ አለ። ጌታ ጨረሰ። በምድር ያለው ላሳይ። ቆላሳስ ላይ እንደዚህ ቆላሳስ 3 1 3 ላይ እንደዚህ አለ፣ እንደዚህ አለ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት ምን አለ? መጀመሪያ ከክርስቶስ ጋር ተነስተሃል እንጂ ክርስቶስ ሲሞት ሞታችኋል፣ ሲነሳ ተነስተሃል እንጂ። ኧረ ምን በልበት ተነስተሃል። ሲሞት ሞታል፣ ሲነሳ ተነስቻለሁ። ከክርስቶስ ጋር ከተነሳ ክርስቶስ ባለበት በእግዚአብሔር ቀኝ ኢየሱስ ምንድን ነው? ስራ ጨርሶ ቁጭ ብሏል። ምንድን ነው ጨርሶ? ኤቭሪቲንግ ፊኒሽ አለ እኮ ዮሐንስ 19 ቁጥር 30 አለ እኮ ተፈጸማል። በእግዚአብሔር ቀኝ ቁጭ አለ ኢየሱስ እኮ። ቁጭ ያለው ስራ ጨርሶ ነው። ስራ ባይጨርስማ ቁጭ አይልም። በብሉይ ኪዳን ላይ ካህናቶች ቆመዋል፣ እሱ ግን ቁጭ ብሏል። እለት እለት ነበር የሚያቀርቡት ካህናቶች። አሁን ኢየሱስ እንደዛ ነው የሚያቀርብላቸው። እለት እለት ለኃጢአት መስዋዕት ያቀርብላቸው። አንድ ጊዜ ለኃጢአታችን መስዋዕት አቅርቦ በእግዚአብሔር ቀኝ ቁጭ አለ ኢየሱስ። ከዛ ፓስተር ተስፋዬ አብሮ ቁጭ ብሏል። እሰይ አም ሲት ዊዝም ከጌታ ነው ተቀምጫለሁ፣ ከሱ ጋር በላይ ተቀም ቁጭ ብያለሁ። አም ሲት ዳውስ እንዳትረሱ። አሁን በእግዚአብሔር ቀኝ ተቀምጦ ያለበት ምን አለ? ከዛ በኋላ በላይ ያለውን እሹ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋል። ውይ ሞተሻል። ድሮ እንዘምር ነበር ግደለን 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 ግደለን። ግን ቃሉ ሞታል ነው የሚለን። ምን ግደለኝ ይላል? መቶ ይግደል ኢየሱስ እንደገና ለውጠኝ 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 ለውጠኝ። የምትለወጠው አእምሮ ላይ መስራት አለብን እንጂ እሱ እኮ ኦልሬዲ ነፍስ መንፈስን አድኗል። አሁን አእምሮ ላይ ግን አልሰራም ስራ። አንተ ነው የምትሰራው፣ አንቺ ነው የምትሰሪው። አእምሯችሁ ላይ ስራ ካልሰራችሁ አሁን ምን አለ? ዘለ በላይ ያለውን እሹ በላይ ያለውን አስቡ እንጂ በምድር አይደለም። ሞተሃል። ምድሩን የሚያባላለው እኮ ኢትዮጵያ ህዝብና ኤርትራ እየተባላል። ምድሩ ላይ እኮ ዛሬ ዓለም ላይ ያለው የተባለ ምድሩ ነው እያባላ ያለው። ምድሩ እኮ ነው እያባላ ያለው። ጥሎት የሚሄደው ነገር እያባላ ያለው፣ ጊዜው የሚጠፋው ነገር ነው። ግን በላይ ያለው ማሰብ ሀል ምን ያጻድቅ እንደሆች ቅዱስ ህዝብ እንደሆች ስራ እንዳለቀ ከታመቅ ፈውስን ማሰብ ካጣ አለኝ ይበዛልኛል። አምላኬ እንደ ባለ ጠግነቱ የሚያስፈልገኝን ይሞላል። እግዚአብሔር እኮ የሚያስፈልጋቸው ነው የሚሰጣቸው። ወንትና ኒድ ልዩነት አለ። ወንት ምንድን ነው? እንደ ለምሳሌ ሾፕ ሄዳችሁ ሁሉን ትገዛላችሁ። ለምንድን ነው የማትገዙበት ምክንያት? ኢሳባ ኒድ ግን የሚያስፈልጋችሁ በክብር ይሞላል። እግዚአብሔር የሚያስፈልግሽን ይሞላል። እግዚአብሔር በክብር ነው የሚሞላው። ግን ምንድን ነው ማሰብ ያለብኝ? እኔ በላይ ያለው በላይ ያለውን መሻት መሻት በላይ ያለውን እሹ በምድር ያለው ሞታቸዋል አለ። በቃ
ታዳ የሞተ ሰውን እዛ ዮሴፍ ሄዳችሁ ቀብር እንዴ አይታችኋል የሚባላ አንተ ኦሮቦ ኦሮቦ ከጎኔ እንዳትቀበር እንዳትቀበር ክልሌ ነው ይሄ እኔ ክልሌ ነው አንተ ትግሬ ብሏላል እዛ መቃብሩ ታይዳችሁ ይጣላሉ ሲጣሉ አይታችሁ ሰላማዊ ሰልፍ ይወጣ ሳይታችሁ የሚባላል ለምንድን ነው ሞቷል በቃ አለቀለት በቃ ሞትክ ሞትክ ነው ይዝን ጨርሳ እንግዲህ አንተ እንዳትረታ ሲወል ያለው ከምድር በታች ነው እንግዲህ መምረጥ ያለብህ እዚህ ምድር ላይ ነው አንተ ራስህ ካልመረጥክ ኢየሱስን ካልመረጥክ እኔ በር ነኝ በእኔ የሚገባ ይድናል ብሏል በኢየሱስ ብቻ ነው ከሲኦል የምታመልጡት ሌላ መላእክት አያስመልጥህ ማርያም አታስመልጥህ ቅድምጠራቸው ጻድቃን አያስመልጥህ የሚያስመልጥ ኢየሱስ ብቻ ነው ነበር እነሱ ፍጥረት አላቸው ቅድም ነገርኩ እኮ መላእክት ሰይጣን ራሱ ፍጥረት ነው ሰይጣን ፍጥረት ነው ፍጡር ነው ወደቀ ተጣለ እባብ ነው አሁን እናንተ ኢየሱስ ማሰብ በላይ ማን ነው ኢየሱስ ኢየሱስን ማሰብ ኢየሱስን መፈለግ ኢየሱስን ማሰብ ሌላ ማቆም አለብን ለምን መሰለ ሞታል ህይወታችሁ በክርስቶስ ተሰውሯል አይደል ሃይዶና ምንም ይለካ ነገር የለም አየ አምሮዬ ሰት ማድረግ አለብን በላይ ያለው ማሰብ በላይ ማለት ምድሩን አይደል ኔቨር ለዚህ ነው ጌታ እኮ አስቀድማችሁ የእግዚአብሔር መንግስት ጽድቁ ፈሉ ከዛ ሁሉ ይጨመርላችኋል አየ ሁሉ የሚጨመርልኝ አስቀድሜ ይህንን ጽድቅ ፈሉ ይሄ ጽድቅ ልክ እንደ ማግኔት ነው ሁሉን ያመጣልኛል ይሄ ማይንድ እኮ አየህ በቃ ጽድቅ ነው ያለው በላይ ያለው ክርስቶስ የጨረሰው ስራ ኤቭሪቲንግ እግዚአብሔር ቃል ሲነግረን አገራችን በሰማይ ነው የሚለው በምድር ያለን ይበቃናል ምን በላው ምን ለብሰው ካለን ይበቃናል ምንም የዚህ ዓለም ላይ ሰይጣን ያወሻችሁ አታላችሁ ሰይጣን ሁሉ ጊዜ የሚያሳይ የምድሩን ነው የሚያሳይ የሚጠፋውን ነገር ነው የሚያሳይ እዚህ ምድር ላይ ተጣለኩ ሰይጣን ተጥሎ ነው ወድቋል ሰይጣን አሁን ምን አለ እዚህ ላይ ሞታችኋል በላይ ያለውን አስቡ በምድር ያለውን ሞታችኋል አሜን ሞቻለሁ አምዴ ማሰብ ያለብን ከላይ አልኩ እኮ ዛሬ ብዙ ጴንቴ የሚሞተው ተጸልዮለት ከልቤ ልንገራችሁ የሚያስቡት ሐሳብ በቃ የሚያስቡት ምንድነው ህመወች ችግር በቃ እንዴ ችግሩን ነው የሚያስቡት ወይ በሽታው ነው የሚያስቡት ተጸልዮላቸው ግን ጅተች ነው አልኩ እንዴው ማንደዴ ጾም ጸሎት ምናምን እንዲፈወስ ጾም ጸሎት ምናምን ህግ ስራውስ ገብቷል አንዳንዴ ሳያቸው ህግ ስራውስ ይገባል እንዲፈወስ ጾም ጸሎት ህግ ስራውስ ገብቷል ማለት ነው ምን ጾም ጸሎት ያስፈልጋል አሁን የሚያስፈልገ እምነት ነው የሚያስፈልገ ጾም ይአለሳ ይገላታ ቤተክርስቲያን ተዛናች በህግ ስራ ነው ወይስ በእምነት በሆነ መስማት ታምራት የሚሰራው በእናንተ አሁን ህግ ስራውስ ከገባ ለመፈወስ ጾም ጸሎት ብታረክ ሆነ አታገኝም የለም እዛ ላይ ኢየሱስ የለማ ኢየሱስ ያለው ያመቶ አለቃ ቃል ብቻ ለካል ያቺ ከናሴ እምነትሽ ታላቅ ነው አላት ከናዛ እምነት እኮ ገና ጌታ እኮ አልሞተ ግን እምነትሽ አድኖሽ አላት ማቺ ደም ሲፈሳት የነበረችው ሴት እምነትሽ አልጾመች ጾም ጸሎት አላደረግሽም ልትፈወስ ምንም አመነች ሰማች ልብሱን ጫብነቀ ፈውስ ተፈወሰች ጌታ ምን አላት እምነትሽ አዳነሽ አላት አሁን እምነት ላይ መጣው ምንም ማለት ህግ ስራውስ ልትፈወስ አትግባ ልታገቢ ህግ ስራውስ አትግቢ መንፈስ ቅዱስ ልትሞላ ህግ ስራውስ አትግባ ጾም ጸሎት ምናምን አትበል ውጣ ከዛው ህግ ስራውስ ገብታ አሁን በእምነት ነው አክሰስ ወደዚህ ወደ ቆምንበት ጸጋ በእምነት ነው መንገባው ምንም ማለት አክሰስ ምንቅስቃሴ አርገ መግባት የለም በቃ እሱን እኮ ፈለው የፈጃው ምድራችን ላይ በዛ ምንም ማለት ለውጥ ማታውት ህግ ስራ ውስጥ አለ ጴንጤው ራሱ ማት ህግ ስራ ውስጥ አለ ህግ ስራ ውስጥ አለ ለዚህ ነው ቸርች የማይለቀቀው የማይቀየሩት በቃ ሰምቴ ስታይ ህግ ስራ ውስጥ አለ ያ ምን ማለት ነው አጋራለች አጋራለች እሷን ገላትያ ቤተክርስቲያን የረበሸችው እሷ ከነ ልጅቱ ባሪያቷን ከነ ልጅ አውጣታል አይች እሷ ካለች ጸጋ ፍሎ ማለቻችን ጸጋ ይከሳልስ አይሰራም ጸጋ አጋር ካለች አጋር የለም ጸጋ አልኩ እኮ አብርሃም እኮ አጋር ገብታ 13 አመት ጸጥታ ነው
እሷ ስትወጣ ጸጋ መጣ። ሳራ ወዴት ናታለ? አያችሁ ሳራ ያገኘችው ጸጋ ነው ታን። አጋር ካለች ጸጋ። ስለዚህ ምን ወራታዳ? አሁን እዚህ ላይ ምን አለ? በላይ ያለው ነሷል። በምድር ያለው ማለት ሞታል። በቃ ዴድ አም ዴድ አምናለሁ እንደሞትኩ ሞታል። ሞት መቼ ነው ሞትከው? ኢየሱስ ሲቀበር ሞቻል። ስትጠመቅ ሞቻል። ተጠመቅ ዴድ አም ዴድ አም ዴድ። አሁን አዲስ ፍጥረት ማንንም በክርስቶስ ቢሆን አዲስ ፍጥረት አይደለም። አሮጌው ነገር አልፏል ይለለ አዲስ ቢሆን ሌላ ላሳያችሁ እዚህ ላይ እንድከናወነን መከና ፕሮስፐር እንድንሆን ትልቁ ሂንደር የሚያረጋችሁ ዛሬ ፕሮስፐሪቲ የሚቃወሙ ሰዎች ከሌኮ አውሮፕላን ነዳ እኔ ከሌኮ እንዲቆንጆ መኪና አለው እንዲኮ አለው አሁን ፕሮስፐሪቲ የምትቃወሙት የጋኖ ችግራችሁ አምሮችሁ ላይ ግን ፕሮስፐር እንድትሆን እግዚአብሔር ፈቃድ በሁሉ እንድከናወነላችሁ ፕሮስፐር ሲባላችሁ ብር ብቻ አይደለም፣ ብር መልስ ነው። ለምን እንደካ ፕሮስፐር በዚህ በጤና ላይ ፕሮስፐር ያለ ራስ ምታት በትዳር ላይ በሁሉ ብቻ ሰክሰስ ምትሆኑ እንጂ ፕሮስፐሪቲ ገንዘብ ብቻ አይደለም። በሁሉ ምን አለ? ቆንጆ መኪና ብትል እንጂ ቆንጆ ቤት ቢኖርሽ ምን አለበት? እንደገና አብት ኖሮ ደውችን ብትረዳ ቤተክርስቲያን የሚቃጠር ብትሰራ ብትረዳ ውሃ ብታፈልቅ ምናምን ምን አለ? የደዳ ዳ አክም ቤት ብትከፍት ምናምን ፕሮስፐር ሆነ ምናምን ለምን ትቃወማለህ? የቱ ነው ፓስተር የሚቃወም? ኤ ስቱፒድ ማይንድ። አንዳንድ ክርስቲያኖች ማይንዳቸው ስቱፒድ ነው፣ ልባቸው ፕሬሴስ ነው። ፕሬሴስ ልባላቸው ቆንጆ ልባላቸው፣ አእምሯቸው ግን ስቱፒድ ነው። አልተለወጠም። ላሳይ እዚህ ላይ ሶስተኛው ንስ ላይ እንደዚህ ይላል። ሶስተኛው ንስ ላይ አይ ቲንክ ቁጥር 2 ላይ እንደዚህ ይላል። ላም በለ እንደዛ አለ። ኦኬ ኦኬ። ካላ ላም በለ እንደዛ አለ። ኦኬ ወዳጆቼ ብሎ ነው ጀመረው። በነገር ሁሉ እንዲከናወንልህ ተለጀመረ እንደዛ አለ። ወዳጄ ሆይ ነፍስ እንዲከናወን መጀመሪያ ማለት ወዳጄ አለና ምን እንዲከናወን? ነፍስ እንግዲህ ነግሬያቸዋለሁ። ነፍስ ምንድነው ያለው? ሶስት ክፍል አለው። አእምሮ፣ ፍቃዳችን፣ ስሜታችን የነፍሳችን ክፍል ነው። ሶስት ክፍል ነው። ነፍስ እንደሚከናወን ከዛ በኋላ ምን አሰነ? ነፍስ በነገር ሁሉ እንዲከናወንል ጤና እንዲኖርል ጸልያለሁ አለ። በነገር ሁሉ እንዲከናወንልሽ መጀመሪያ ምን አለ? ነፍስ አለ። አእምሮ ነው። አእምሯችሁ ላይ ችግር የለው። አእምሮ እኮ ነው። አእምሮ ሂንደር ያደርጋል። ሲጀምር ይህን ትምህርት ሮሜ ምዕራፍ 12 ላይ በአእምሮ መታደስ ተለውጡ፣ አይ ቲንክ ኤፌሶን 4 ላይ በአእምሮ ተለውጡ ይላል። ይሄ አእምሯችሁ የእግዚአብሔር በጎ ፍቃድ እና ደስ የሚያሰኝ ፍጹም እንዳታውቁ ያደርጋል። አሁን ፕሮስፐሪቲ የእግዚአብሔር ፍቃድ ነው። በሁሉ ነገር እንዲከናወንልሽ፣ በሁሉ እንዲያምርባችሁ እግዚአብሔር በጤና በትዳር ኤቭሪቲንግ ሰክሰስ እንድትሆኑ የእግዚአብሔር ፍቃድ ነው። ግን ማት የሚቃወማል። ማት ጴንጤስ የሚቃወም እሱ አውሮፕላን ይነዳል። እሰይ 30 አውሮፕላን ነው። እሰይ ይንዳ። ወንጌል ነው የሚያደርሱበት እየሄዱ እየነዱ እሰይ ትንዳ ይኑራት። ለምን መሰለ? ችግር ማይንድ ላይ ነው። አእምሮ ላይ ካልሰራ ፕሮስፐሪቲ አይገባም። ፕሮስፐሪቲ የሚጀምረው አእምሮ ላይ ነው። ስታርት ኢን ዩር ማይንድ። ይሄ አእምሮ አልኩ ዛሬ፣ ሰዎች ብር ስላላቸው ፕሮስፐሪቲ ናቸው ማለት አይደለም። ግን አእምሮ ፕሮስፐር ስቲል ፖቨርቲ፣ አንዳንድ ፖቨርቲ ማይንድ አለ። ፖቨርቲ ማይንድ ሁሉ ነገር ችግር ያለው አእምሮች ላይ አእምሮ ላይ ሰማቸው የሚቃወሙ ነው። አሁን እዚህ በጣም ፕሮስፐር ያደረጋቸው ማታ ነው። አንድ ጊዜ አንዱ እግዚአብሔር ሰው የሚነዳው መኪና ጥምም ያለች መኪና፣ ከዛ ለጓደኛው ነው የሚነግረው። እግዚአብሔር አውሮፕላን ይሰጠኛል አለው ሲለው፣ ማይረባ መኪና እየነዳ አውሮፕላን ይሰጠኛል እንዴት ትላለህ አለው። ስማ አለው፣ እግዚአብሔር አውሮፕላን ይሰጠኛል ራይድ አልሰጥም አለው። ከዛ ያ ሰውዬ እግዚአብሔር አውሮፕላን ሰጠው አልሰጠም አለው። ልክ ትዝ ይላችኋል እዛ ሁለተኛ ነገሥት 7 ላይ ነገ በሰማርያ እንዲህ ይሆናል ሲል ኤልሳ፣ ያ ጀንደረባ የቱ ሰማይ ተከፍቷል በአይን ታያለህ አትበላም አለ። ዛሬ ብዙ ጴንጤ ሳይበላ ፕሮስፐር ሳይሆን ይሄዳል። በቃ ዘምሩ እየተቃወመ ምንድን ምኑ ነው የሚቃወመው? አእምሮ
ለምን አምሮ ላይ ሰራል ሰራ እንጂ በነገሩ ምን እንዲከናወን ጤና እንዲኖር ጤና ራሱ ፕሮስፐሪቲ ነው ዲቫይን ሄልዝ ያለ ራስ ምታት ፕሮስፐሪቲ ነው ሰላም ራስ ከጎረቤት ጋር ሰላም ፕሮስፐሪቲ ዳት ፕሮስፐሪቲ ግን አምሮ ስፔሻሊ እንትን ውስጥ ከገባችሁ ዌብሳይት ውስጥ ሁለት ክፍል ያስተማሩታል ቸርቻችሁንስ ማለት ነው ስለ ፕሮስፐሪቲ ማለት ነው ወገኔ አምሮ ላይ ምችግሩ እንጂ ፕሮስፐር እንድትሆን እግዚአብሔር ፍቃድ ነው በሁሉ ነገር እንዲከናወንልሽ እንዲያምርብህ ግን የምትቃወሙ ከሆነ እየተቃወማችሁ ነው እናንተ ከተቃወሙ አገባል አንደኛ እውቀት ታጣል ህዝቤ እውቀት ካጣ ጠፋናል እውቀት በማጣት እውቀት አጥተ ተጣፋን ሳታውቅ ተጋራል ፕሮስፐሪቲ እግዚአብሔር ፍቃድ ነው ግን የእግዚአብሔር ፍቃድ እንዳታውቅ ሮሜ ምዕራፍ 12 በደንብ አምሩ በአምሮ መታደስ ተለወጣለ ይሄን አለማትም ሰላል የእግዚአብሔር ፍቃድ ፕሮስፐር እንድትሆን የእግዚአብሔር ፍቃድ ረጅምን እንድትሆን ራስ ፕሮስፐር እንድትሆን እግዚአብሔር ፍቃድ ዲቫይነር የእግዚአብሔር ፍቃድ ሰክሰስ እንድትሆን ፕሮስፐር እንድትሆን በሁሉ ነገር ሻርፕ እንድትሆን ታቃላችሁ ጴንጤ ችግሩ በውጭ ያሉ ሰዎች አሁን ፒላር ሲኖራቸው አይቀውም ግን ጴንጤው ሲስ ሳበት ደም ሰይጣን ነው የሚቀወው ምን አለ ይንዳ ምን አለ ቆንጆ መኪና ይልበስ ይብለስ ፕሮሰስ ይባል ስታርት ኢን ዩ ማይንድ አምሮ ለም ጀምሮ አሳያለሁ ጳውሎስ ዳዊት መከረ መከረ አሳያ ከዛ ነፍስ እንዲከናወናል አሜን ያዕቆብ ምዕራፍ 1 21 ላይ እንደዚህ አለ ስለዚህ አለ እርኩሰትን ሁሉ ክፋትን ሁሉ አስወግዳችሁ ነፍሳችሁን ሊያድን የሚችለው ቃል በውስጣችሁ የተተከለውን ቃል በየዋህነት ተቀበሉት መናችሁን ሊያድን አለ ነፍሳችሁን ሊያድን እርኩሰትን ክፋትን አስወግደን ነፍሳችሁን ሊያድን የሚችለው ምና ነፍስ ዳን እኮ አስተከክላለን የዳ ነው መንፈስ ነው ዳ ነው ሶስት ክፍል አለው ይያቸዋል መንፈስ ነው ነፍስ አለው በስጋው ሲኖራል አሁን ነፍሴ ያልዳነ ግን ይሄንን ቃል በየዋነት መቀበል አለበት ነፍሴ ተቀበይባት በቃ ተቀበል ቃሉ የሚለኝን እግዚአብሔር ያደረገኝን መቀበል አለበት እግዚአብሔር አዲስ ፍጥረት አድርጎኛል ከግርግማን ዋጅቶኛል እንደፈወሳል መቀበል አለበት ነፍሳችሁ ካልተቀበለ ነፍሳችሁ ስጋችሁ ሲያደላ ወደ ስጋችሁ መንፈሳችሁ ሲያደላ ወደ መንፈስ ማለልክ እንደመስታወት ነው መንፈሳችሁ ነፍሳችሁ አየ አሁን እኔ ነፍሴ እንድትቀበል አድርጋታለሁ ማን እንዶ በክርስቶስ ነኝ ቅዱስ ህዝብ እንደው የተመረጠ ትውልድ እንደው የተባረኩ እንደው በቃ አም ብለስ አም ኩዊክ ሻርፕ እንደው ነግራታለሁ ነፍሴ ነግራታለሁ አየ ነፍሳችሁ ካልተቀበለ ይሄን ቃል አትድንም ማለት ነው ነፍሳችሁ ለታሸግራለች ነፍስ በመሃል ናት ያለችው ሶስት ክፍል አለው ብያቸዋል። ምን መስራቸዋል? አሁን አእምሯችሁ ድኗል እንዴ? አልዳነም። ስሜታችሁ ድኗል? አልዳነም። ፍቃዳችሁ ድኗል? አልዳነም። በፍቃዴ ነው እግዚአብሔር ማመልከው ነኝ። ስሜቴ ይቀባጃጅራል እንዴ? ስሜቴ ሁሌ ይቀባጅራል። ችግር ነው የሚሆነው። እንደ ወዘር ነው። ስሜቴ ድኗል ግን እኔ ነኝ። This is the day what the Lord has made. I will rejoice. አንድ በጣም ሁሌ ደስተኛ ነው አንዱ እና ይሄ ሰውዬ የሚገርማቸው ካንሰር ታመመ ሰው ትሪት የተደረገ እየወሰደ ማለት ነው እንትን አሁን አንድ ሰው ጠየቀው ምንድነው እንደዚህ ደስ የሚል ሲለው እኔ ደስ የሚለኝ አለ ጠዋት ስነሳ አለ ምረጥለዋለሁ አለ ትመርጣለ ደስታን ነው ወይስ ዲፕሬሽን ምረጥለዋለሁ አለ ስነሳ ምረጥለዋለሁ አለ የቱ ትመርጣለሁ አለ ዲፕሬሽን ነው ደስታ ወይስ ማዘን ትመርጣለ ጧት ስነሳለ ከዛ ደስታን ምረጣለሁ ለኛል ደስ ይለኛል አለ በቃ የእግዚአብሔር ቃል ሲናገር እግዚአብሔር የሚፈልግ ልብ ደስ ይበልልና እንደውም ጧት በጣም ስንጸድቃል ነግረናል አቤቱ ፊት ሁሉ ጊዜ በፊታችን እንዳበራ ታወቀና ልባችን በደስታ ይሞላል ይላል አቤቱ የፊት ብርሃን በፊታችን ታወቀ
ሁሌ ያበራል። ወገኖቼ ይሄን ነው መዘርቱ አምሮ ላይ ነው ያለ። አምሮአችሁ ይቃወማችኋል ፕሮስፐር እንዳትሆኑ። አምሮአችሁ ሁሌ አገኒስት ይሆናችኋል። አምሮሽ ሁልጊዜ በቃ ኳሊፋይ እንዳልሆናችሁ በክርስቶስ በቃ እንዴ ነው ኳሊፋይ እንዳልሆናችሁ ማትረብ ያርጎ ነው መሰለኝ። ስለዚህ ነፍሴ መቀበል አለባት ቃሉ ተቀበላታል። ዛሬ እንዲነሽ ሁሌ መስተዋት ይያየው እናገራለሁ ፕሮፌሰር ያደረግ ትንቢት እናገራለሁ ፓስተር ተስፋቢ ያወራለሁ ቁጭ ብዬ ከሌላችሁ መስተዋት አድራሻ ልክላችኋለሁ መስተዋት ልክላችኋለሁ መስተዋት ከሌላችሁ ሌላ የምታስቡት እንደሆናላችሁ ምሳሌ 3 ቁጥር 7 ላይ ሰው በልቡ እንዳሰበ እንደዛ ነው ይወቅ ያሰባችሁት እንዳችሁ ምን ያሰብሽ ነው? አሰማኒ ቲንክ ሶዚ ምታስቢውነሽ ምን ያሰብሽ ነው? ወሪ ቲንክ ማሰብ ምታልኩ እኮ አንድንት ኢግል ምንድን ነው ይባለው? ሲ ምንድን ነው ሲ ንስር ንስር ነው ይባለው? ኢግል ምንድን ነው? አንዴ እና ከሰማይ ላይ ያለማመደቻት ወደቀች ማለት ነው ጫጩቷ የንስር ማለት ነው። አሁን ያቺ ንስር ስትወርቅ ዶሮች መካከለ ወደቀሽ ማለት አሁን ወርቃ እዛ ማደግ ጀመረ ከዶሮች ጋር አሁን አደገች ትልቅ ሆነች ልክ እንደ ዶሮቹ ተለቅማለች ማለት ንስር ምን እንደሆነ ይባሉ ሲላ ነው ይባሉ ማለት ምን ንስር ንስር አሁን ያቺ ንስር መሬት ላይ እንደ ከዶሮች ጋር እኩል ሆነ እንደ ዶሮ ስትበላ ስትለቅም አንድ ቀን እንዳጋጣሚ ቃና ስትል ከላይ እሷን መስል ሲበራየች እዴ ብላ ስትሞክር ለካ ተበራለች። ያያችሁ አንዳንዴ የምትሉበት ራሱ ይወስናል። በቃ አምሮአችሁ ዳውን ያደርጋችኋል። አምሮሽ በቃ ማትረቢ ዋጋ ማንንም ማያገባ ዘንበል ማንንም ማያገባሽ ዘንበል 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 በይ ዘንበል በይ ዘንበል በይ ተስተካከል ማስተር ተስፋዬ ዘንበል ሰው አምሮአችሁ ይባል። አሁን የምታስቡት ናችሁ ምን ያሳባችሁ ነው? ወሪቲ ቅዱስ ህዝብ እንደሆነ ሲያሰብሽ ነው የተመረስ ትሉ የንጉስ ካህን እንደሆነ ሲያሰብክ ነው ወርቲን ሀብታም እንደሆነ ሲያሰብክ ነው ዳህን እያልክ ነው የተመረጠ ትሉ ሲያሰብሽ ነው ወርቲን የለኝንም ሲያሰብሽ ነው ወይስ አለኝ ይበዛል ያቺ ልጅ አሞቶ ደና ነው ምን ሲያሰብክ ነው ወርቲን አሰማንቲ አልኩ እዚያ ጋራ ወንዱ ሴት ነኝ ብሎ ስለሚያስብ ወንድ እኮ ግን የወንድ ሴትን ስራ ይሰራል አስበው ነው አምድራችን ለራሱ በስቷል ማለት የዩኒቨርሲቲ ተማሪ በእንዳነ ችግር ውስጥ ያለ በቃ እንዳነ ችግሩ ሴት ለሴት የሚተኛ እግዚአብሔርን ባልወደዱት መጠን ለማይረባ አምሮ አሰርፎ ሰጣቸው ለእግዚአብሔር ተመለስ መመለስ አለበት። አምሮ ላይ ለተሰራ በሴታን አምሮሽ ላይ መስራት ነው ምታስበው ታስባል። ሌላ አትንክ ይሄን ቃል እስታችሁን አንድ ቃል እስታችሁና አንድ ቃል ጨምርላችኋለሁ ጨርሳለሁ። የወላጅ ፕሮስፐር ለመሆን ዳዊት ፕሮስፐር የሆነው በጣም ቀንና ለሊት ያስባል ህጉን ያስባል። አያችሁ ቀን ፕሮስፐር እንዲከናወንላችሁ ጃይንት ውሳኔ መወሰናለን አምሮች ላይ ጃይንት ውሳኔ ኔቨር ቃሉን ማሰብ የእግዚአብሔርን ቃሉን ማሰብ ቲንክ ቃሉ ከዛ ያ ያሰብሽው ነገር ሀፕም ሲሆን ታያለ። መዝሙር አንድ ላይ ላሳያችሁ መዝሙር አንድ ካንድ እስከ 14 እንደዚህ አለ ምስጉን ነው በክፎች ኦኬ ምክር ያለደ አቤ ደስ ይላል በጀመረ ቁጥር አንድ ላይ ምስጉን ነው በክፎች ምክር ያለደ ደስ አይልም? አንዳንዴ ስንት ምክር አለ የሚመክር ሰደፍ ምክር ምናምን ምስጉን ነው በክፎች ምክር ያለደ በአጣተኞች መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ ነገር ግን በእግዚአብሔር ህግ ደስ ይለዋል በእግዚአብሔር እርሱ ደስ በቀንና በሌሊት ያስባል። በእግዚአብሔር ህግ ድካም ምን አለ መቼ ነው የሚያስበው? በቀንና በሌሊት። ዳዊት ብላቴና ነው ግን ከፍታ ላይ ነው ያለው። አየ የእድሜ ነገር አይደለም የምታስቡት ነገር ህግ ነው ያለው። ህግ አናስብም አሁን ጸጋ ነው የምናስበው። ህግ እሱ ህግ ነው የሚያስበው። እኔና እናንተ ከዛ ተፋተናል። ህግ ማሰብ የለብንም አልኩ። ምድራችን በብዛት ከህግ በታች ነው ያለው። ከዛ ምን አልመሰላችሁ? ከዛ ምን አለ ህጉን በቀንና በሌሊት ያስባል በእግዚአብሔር። ከዛ ምን አለ አንደኛ ምን አለ እንደዛ ነው እርሱም በውሃ ፈሳሾች
دار عند تتكلا يسوي عون هقول سلام ياسر بهو عفوساش وش دار لك عند تتكلا سونو هقولنا ياسر بهو ولا تاني أفهم الدنيا درس ولا جزء أوكي فرعون بجزئه عند ميسر أسي بقولنا ياسر فرعون بجزئه ساتا فرع فرعون ما نم ياسر كوري ياسر ما بتاس بطن غير كوري ما بدان كترو سوست تاني كتالوم عند ما رجف زاف يهونا كتالوم ما رجف يسوي من ياسبو قالون هجون قال ما سمعنا قتالو عندما ليلى اصبرال اوكي قتلو يميسرا كله يكناون لتا اساي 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 بروسبر لمون متاسبو نغير وسنا انكوچو بروسبريتي ستارت ان يو مايند امروچو لين ازلان متاسبو تين صغا قال اهو باديس كيدان هجا تاسب قالون بكريستوس يوللاچو አዲስ ፍጥረት እንደሆነ ቅዱስ ህዝብ እንደሆነ የተመረጠ ትውልድ የንጉስ ካህን እንደሆነ እግዚአብሔር ኃጢአትና መጻ ደግሞ እንደማያስብ ይቅር እንዳለሽ ፎርኤቨር እንደወደደኝ በዘላለም ፍቅር እንደወደደኝ ማሰብ አለብን። አሁን መከናወን ነው ነው ነገር በነገር ሁሉ ተከናወናል ፕሮስፐርቶኛለሽ አያችሁ ግን የምታስቡትን ካለወጣችሁ ፕሮስሞናችሁ መለወጥ እንኳን አችሁ ዛሬ አልኩ በጴንጤዎስ መለወጥ የሌለው አብራቹ ላይ ሰው ሁሉ ዘሴም ብዛው ዘሴም ብዛው ነገም ብዛው ተነጎዳም ብዛው አምሮ ላይ ሰራ ግን አምሮ ላይ መሰራ እንደተተከለ ኮሎ በዋፋሳች ልክኩ ቀጠሉ ልክኩ እንደማደርግ ዛፍ ነው እንደማደርግ ዛፍ ከዛ በነገር ሁሉ ተከናውን ኢያሱን ምን አለው በቀንም በሌሊት አስብ ከዛ ይከናውንላል ኢያሱ ሰክሰስ የሆነ ሚኒስትሪ አምሮ ላይ ስለምሰራ ዳዊትም እንደዛው አምሮአችሁ ላይ ከሰራችሁ ትቀየራላችሁ አምሮ ላይ ከሰራ ትልቅ ሰው ተሆናል አልኩ ለኢትዮጵያ ችግሩ አምሮአችሁ ላይ እንጂ ያቺ ምድር ማት ማት ሀብት ነው ያላት ከልቤ ልንገራችሁ ከአፍሪካ የሚበልጥ ሀብት ነው ያላት ግን ምንድነው ችግራቸው ስቱፒድ ማይንድ ማይንዳቸው በጌታማ ያለው ነው ትራሽ ነው የሚያስቡ ትራሽ ነው ትራሽ ነው የሚያስቡ ትራሽ ነው ትራሽ ንጹህ ነገር ያስቡ ግን ጴንጤ ሆነ ግን አምሮአችሁ ላይ ካልሰራችሁ ስትቃወሙ ምን በቃ እግዚአብሔር ያለው ሳትወዱ ትሄዳላችሁ ናችሁ ያላችሁ ስዛ ስትሄዱ ትገረማላችሁ ጌታው ስትሉት ምን ላድርግ ይላል ሰጥቻለሁ በነገር ሁሉ እንዲከናወንልኩ ነው እግዚአብሔር ስለ በቃለም በእውቀትም ባለጠጋ አድርጎናል በሁሉ ነገር እንዲከናወን እግዚአብሔር ፈቃድ ግን እዛ ስትሄዳላችሁ ጌታ ጋር ስትሄዱ ወይኔ ጌታ ይሄ ሁሉ የኔ ነው መላርክ አንተ እዛ ሉቃስ ምዕራፍ 15 ላይ እንዳለው በቤቱ ባሪያ ሆነ ይላል ሉቃስ ምዕራፍ 15 ላይ በቤቱ ያለ ሰው ባሪያ የሚቆጣ አንድ ፍሪዳ ላደርክ የሚከብ በቃ አባቱ እኮ ጠራውና ልጅ ይሆናል እኔ ካንተ ጋር ነኝ የኔ ያንተ ነው አለ ግን እሱ በእናልግ ስጠብቅ ምናም በግግ እየጠበቀ ነው ይታገለ ነው በቃ ለምን መሰለ አምሮ ላይ ሰው እሱስቱ ሱፒን ማን ማን በቤት ውስጥ ነው እሱ ቢን ነው ማን አሜን አንደ በጨረሻ ተጽ መዝሙር 84 5 ላይ እርዳታው ከእግዚአብሔር ዘንድ የሆነለት በልቡም የላኛውን መንገድ የሚያስብ ሰው ምስጉን ነው አለ እርዳታው ከእግዚአብሔር ዘንድ የሆነለት በልቡም በላኝ ያለው የሚያስብ ምስጉን ነው አለ አያችሁ መዝሙር 80 አቲንክ 84 ቁጥር 5 ላይ እርዳታው ከእግዚአብሔር ዘንድ ሆነ በልቡም በላይ ያለው የሚያስብ ሰው ምስጉን ነው አለ ስለዚህ ወገኖቼ አምሮአችን ላይ ስራ መስራት አለብን አምሮ ላይ ሌላ ምንም ስራ አምሮ አምሮ ላይ ስራ ማስፈልግ ስራ 24/7 የኔ አምሮ የናንተ አምሮ አይደለም የፓስተሩ የናንተ አይደለም የናንተ የናንተ ነው እኔ ማንንም አምሮ ለመቶ ሊጫወት አልፈቅድለትም never ይሄ የኔ አምሮ የክርስቶስ አምሮ ነው እንደ ክርስቶስ አስባለሁ እንደ ክርስቶስ እናገራለሁ አየ ምታስቢውን ትሆኛለሽ ምታስበው ትሆናለህ ምን ያሰብክ ነው አልኩ ሰዎች ክፋትን እንኳን አስበው ክፋትን አለኝ ለዩላቸው በመኝታቸው ክፋትን የሚያስቡ ያደርጋሉ አለ አልኩ ዘፍጥረት 11 ላይ ካነበብ አንድ ልብ ቋንቋ ነበር
እግዚአብሔር ያሰቡትን ሊያደርጉ አይከለከሉም ብሎ እኮ ነው እግዚአብሔር የወረደው። ቋንቋቸው ይደባለቀው አልኩ እኮ አሜሪካን 50 ስቴት አይባሉም። አንተ እዛ ያች ትንሽ ስቴት ይዘህ እየተባላ ምድሪቷ ምንም ሰዓት በላይ የሞት ከዛ ደግሞ የት እንደምትሄድ አታውቅ የሚጠብቀ ያለ ለምንድን ነው? አእምሮ ላይ ለኢትዮጵያ ህዝብ ለኤርትራ ህዝብ አእምሯቸው ላይ ችግሩ አለ። እዚህም ወጥተው አሜሪካን ችግራቸው ምንድን ነው? አሜሪካ ኢሮፕም ሆነው አእምሯቸው ላይ በቃ አእምሯቸው ትንሽ ነው። ትልቅን አያስቡም። ቪዥን የላቸውም። ትንሽ ነው አእምሮ። ላኩ እኮ አብርሃምን እግዚአብሔር ኤክስቴንድ ያደረገው ነበር። አራቱን አቅጣጫ እያሳየው ውጣ፣ ምስራቅ፣ ሰሜን፣ ደቡብ ኢ ያየው ለአንተና ለዘር ሰጣል። አብርሃም አየኝ አለ። ትዝ አለም ይስሐቅን እንኳን ይዞ ሲሄድ ያስብ ነበር አብርሃም እንደሚያስነሳው እግዚአብሔር ዘብንትና ዕብራውያን 11 ላይ። ዛሬ ምን እያሰባችሁ ነው? ታማችሁ ምን እያሰብክ ነው? አተሽ ምን እያሰብሽ ነው? የምታስቡት ነገር ይሆናል። አሰማኒቲክ ሶዚ። ስለዚህ በኢየሱስ ክርስቶስ ስም ዛሬ ቁጥር ሁለት ይህን ሰጥቻቸዋለሁ። ስጧቸው ለሰዎች፣ ላኩላቸው፣ ይረዳቸዋል። አእምሯችሁ አልዳነም። የዳነው መንፈሳችሁ ነው። ጌታን ስትቀበል መንፈሱ ይድናል። ከዛ መንፈስ ከዳነ እግዚአብሔር መንፈስ እንደሆነ ይገባል። በአእምሮ እግዚአብሔርን አታውቀውም። እግዚአብሔር መገኘቱ የሚያውቀው መንፈስ ነው የሚያውቀው፣ የእግዚአብሔር መንፈስ። አለዛ መንፈሳዊ ነገር እንቆቅልሽ አልኩ። ዛሬ በምድራችን ላይ የተባሉ በሃይማኖት ሆኖ እያጣመሙ ቃል እያጣመሙ ካለ እንደዚህ ያለ ጦርነት እያመጡ ጌታ ነው የሚያስቸግሩ። እነዛ ነው ነው በዳግም ያልተወሉ አይናቸው ይተያዘ በሙሴ ወንበር ላይ ተቀመጡ ከበሬታ የሚፈልጉ። ስለዚህ ኢየሱስ ያድናል። አሜን። አይ ቲንክ ልጨርስ ይብቃኝ። ስለዚህ ዛሬ የመጨረሻ ላይ ቁጥሩ ለጨርሻለሁ። ጸጋ ይብዛላችሁ። በላይ ያለ ምስጉን ነው እኮ አለ። እርዳታው ከእግዚአብሔር ዘንድ የሆነ በላይ በልቡ በላይ ያለውን የሚያስብ ሰው ምስጉን ነው አለ። ስለዚህ ማሰብ ያለባችሁ እላኛው ነው። ውጡ ከምድር ላይ ውጡ። ሴጣን የሚያባለው ምድር ላይ እያባለ ያለው ምድር ላይ አሁን ያለው ጦርነት ራሱ የሚያስብ ይኸው። ዛሬ ደግሞ ፕሬዚዳንታችን ኮንግረስ ቀረበ። 30 ምናምን ቢሊዮን ደና ይፈቀደልኝ ያለ ሊሰጥ እዛ ስንት ብር ነው ይሄ ያለቀ ወራችን? ስንት ብር ስንት ብር ነው ላት ይፈቀደልኝ እያለ ነው። ጠላት እያጠፋ እያለ ማለት ቲንከር ሴጣን ሲመጣ ድራሽ ነው የሚያጠፋ በቅ እንዳለ ራቁት ነው የሚያስቀር። ስለዚህ በኢየሱስ ክርስቶስ ስም ጌታ ማስተዋል ይስጣችሁ። ጌታ በነገር ሁሉ ማስተዋል ይስጣችሁ። ይህን የምትሰሙ በኢየሱስ ስም ማስተዋል ይስጣችሁ። በአእምሯችሁ ላይ በኢየሱስ ስም ጃይንት ውሳኔ፣ ጃይንት ውሳኔ። ከእኔ የሰማችሁትን ያያችሁትን አድርጓል። የሰላም አምላክ ከእናንተ ገብናል። ዛሬ አባቱ ይሄ ቃል ፍሬ ስለሚያፈራ በጌታ በኢየሱስ ስም አመሰግናለሁ። አንድ ነፍስን አምናለሁ። አንድ ከቀየርክልኝ በቃኛ። በላይ በሰማይ አንድ ኃጢአተኛ ንስሐ ሲገባ ደስታ ነው። እግዚአብሔር አመሰግናለሁ። ይሄ ቃል ፍሬ ያፈራል። በኢየሱስ ስም ወንድሞቼ እህቶቼ እርዳቸው። በአእምሯቸው ላይ እንዲረዱ እርዳታው ከእግዚአብሔር ዘንድ የሆነ በልቡ በላዩን የሚያስብዝ ምስጉን ነው ብላል። እርዳታ ያስፈልገናል። እርዳን ጌታ፣ አእምሯቸው እንዲያስቡ ቃልን እንዲያሰላስቡ። እግዚአብሔር አመሰግናለሁ። ይሄ ቃል ፍሬ ያፍራ በኢየሱስ ስም አሜን። ዛሬ ያልወሰነ ሰው ይወስን። አጭር ጸሎት ጸልያለሁ። ጌታን ጋብዙት፣ ግባ በሉት፣ ና በሉት። ጌታን ግባ በሉት፣ ልብ ስጠው። ለጌታ ልብ ስጠው፣ ግድ የለም ልብን ብቻ ስጠው። ብርን አይፈልግ፣ መልክሽን አይፈልግ፣ ያንቺን እንትን አይፈልግ፣ ምናምን በቃ እንደን ታዋቂ ነኝ እሱን አይፈልግም። የሚፈልገው ልብን ነው። ልብ ከገባ ይቀይራል። አየ ልብ ላይ ነው ነገር ያለው። ኢየሱስ ልባችሁ ነው የሚፈልገው፣ ልብን እንጂ። እንደውም ሲናገር ቃሉን ሲ ይህ ህዝብ በከንፈሩ ያከብረኛል ልብ ርቋል። ልብ ላይ ነው ነገር ያለው። ሁሉ ነገር ያለው ልብ ላይ ነው መሰረት። ልብ ለጌታ ስትሰጠው ይቀይራል። ከዛ የክርስቶስ ልብ ይኖራል። ከዛ ትቀየራል። ልብ ካልተቀየረ ሃይማኖት ከሆነ አይቀይርም። ሃይማኖት ይደብቃል። ሃይማኖት ሁሌ ይደብቃል። የሰይጣን መሳሪያ ነው። ስለዚህ አጭር ጸሎት ጸልያለሁ። ከኔ ጋር አጭር የወሰነ ሰው ይሄ የሚሄድበት ማት ሬዲዮ ይሆናል። በሬዲዮ ውስጥ ያላችሁ ወስኑ። እጆቻችሁን አንሱና ጌታን እቀበላለሁ ዛሬ፣ ጌታዬ ግባ፣ ለአንተ እሰይ አሜን። ልክ ማርያም እንደተቀበለች ያንን ጸጋ ዘካርያስ ተከራከረ፣ ማርያም ግን እሺ አለች።
መጣለን አሁንም ኢየሱስ መጥቶላችኋል ተቀበሉት ለተቀበሉት በስሙ ላመኑ የእግዚአብሔር ልጅ ስልጣን ሰጣችኋል ይሄ ጌታ ተቀበል አጭር ጸሎት ጸልያለሁ ሬዲ ነን ሬዲ ጸልይ ከኔ ጋር አንድ ላይ ጮክ ብለህ እጅ ከፍ አድርገህ በሬዲዮን ውስጥ ሆነ በሁሉም ሄዶ በሜዶ ነገር ነው ጌታን ተቀበል እችላለሁ ከኔ ጋር ጌታ ኢየሱስ ሆይ በደሌን ኃጢአቴን ሁሉ በደምህ ተቀበልኝ ከዚህ ሰዓት ጀምሮ አምናሃለሁ እቀበልሃለሁ ስለተቀበልከኝ ልጅ ስላደረከኝ አመሰግናለሁ አሜን በቃ አምናሃለሁ እቀበልሃለሁ አጭር ጸሎት እስካልኩ ባጭሩ ጌታ ገብቶ ከዛ የመጀመሪያ ስራ ዮሐንስ ወንጌል ማንበብ ሁለተኛ ምንድነው እችን አምሮ ቀየ ሁሌ ነው የምናገረው ለኔ አምሮ ለስራ አምሮ ከአንድ ዳግም የተወለደ ሰው አምሮ ካልሰራ ከልብ ልንገር ዛሬ በጴንጤዎስ በኢትዮጵያ በእንተ በውጭ በአለም ላይ የማይቀየሩት አምሮቸው ላይ ሰራ አምሮ ስለማይሰራ አምሮ ላይ ካልሰራ ተቀየረ መልውጥና ሁሌ በቃ ተቀየረ ከዛ ሶስተኛ ይሄ ፌስቡክ ቸርች አይደለም ዩቲዩብ ቸርች አይደለም ሶሻል ሚዲያ ቸርች አይደለም ቸርች አለ ቸርችት ፓስተር ያስፈልጋ ቸርች ተከፍቶ ፓስተር የኔ ያለበት ወታ ቸርች የለም እሰይ ነግራለሁ ፓስተር ተስፋ ያለማ ዩቲዩብ ላይ ከገባ ሰባት ክፍል ደቀም ነው በጣም ተማሩት ያን ደቀመዙ ላይ አስተማርኩት በጣም ስሙት ደቀመዙ በጣም አብሶ በአረብ ሀገር ቸርች የማይደውል ምናሉ ለዛ ነው ዛሬ ሰቀልኩ ቸርች የሌላቸው እና ደንነት የሚያስተማርኩት አለ ስለዚህ ኢየሱስ ጌታ ነው አባቱ ያመሰገነ ዛሬ በሄ ትምርት ደስቲኒ ቀይራ በኢየሱስ ስፍሬ ያፍራ ቀንበር ይሰበር ይሄ ጦርነት ስለሻርክ እናመሰግናለን ከፍ ቀበል ስም ይባረክ ከፍ በል ስም ይባረክ እናመሰግናለን በኢየሱስ ስም አሜን ጸጋ ይብዛላችሁ ባቲንክ ማክሰኞ እንገናኝ ፓርቶክላም ስለማስተብል እና ኢየሱስ ጌታ ነው ምንድነው የምትለን ፓስተር ምንድነው ያስተማርከን ቁጥር 2 አምሮ አምሮአችን የክርስቶስ አምሮ አለኝ እንደ ክርስቶስ አስባለሁ እንደ ክርስቶስ እናገራለሁ ጧት ስትነሺ ሁሌ ኮፈሳለሁ ዛሬም አምሮዬ ለክርስቶስ ማርካለሁ አምሮዬ በእግዚአብሔር ዕውቀት ላይ የሚነሳው አፈርሳለሁ ፍረስ አልኳችሁ ዛሬ ኤቭሪቲንግ አምሮ ላይ አንድ ነገር የሚጀምረው አምሮ ላይ አሳቡን የሚጀምረው ከዛ ስለዚህ ኢየሱስ ጌታን ጸገብዛላችሁ ጸልዩልኝ ጌታ ኢየሱስ ጌታም ጸገብዛላችሁ አሜን ተባረኩልኝ አንድ ነገር አትርሱ ኢየሱስ ጌታ ሰይጣን ለባ አሜን ኢየሱስ ጌታ ሰይጣን ለባ ጸገብዛላችሁ ተባረኩ ላኩት እንዳላይ ነው ትልቁታላችሁ ጸገብዛላችሁ ተባረኩልኝ